Varsva Droj Kaj. Ulo Varsva Droj Kaj. አድማጮች እንደምን አላችሁ? ከአማራ ሬዲዮ በ801 መካከለኛ ሞገድና በ690 አጭር ሞገድ እንዲሁም በኤፍኤም ባህር ዳር በኤፍኤም ደሴና በኤፍኤም ደብረ ብርሃን ወደናንተ የሚደርሰው ውሎ በአርሶ አደሮች ቀይ የተሰኘው ፕሮግራማችን ነው የተከታተላችሁ የምትገኙት። በዛሬው ፕሮግራማችን የአርሶ አደር አብዱ ሙፍቲንና የባለቤታቸው ዩዘሮ ፋጢማን ውሎ ነው ወደ አድማጮች የምናደርሰው። ክፍሉ እንግዲህ አሁን ወደ አርሶ አደር አብዲ ቤት እየተቃረብን ነው። ትንሽ ዳገት ነገር አለቻት። ዳገቷን እየወጣን ነው የምንገኘው። አዎ እንግዲህ አካባቢው ላይ እንደምታዩ አብዛኛው ወጣ ገባ ነው። በዛ ላይ ደግሞ የተለያዩ አዝመራዎች ታጭደው ተሰብስበዋል። የተወሰኑ ምርቶች ናቸው የሚቀሩ። እንግዲህ ትንሽ አቀበቷም ፈታኝ ናት። ያው ትንፋሻችን ቁርጥ ቁርጥ እያለ ነው። አድማጮች አሁን ወደ አርሶ አደሩ ግቢ እየደረስን ነው። እንግዲህ ትንሽ ዳገት ነገር አለቻት። ያለከለከ ነው የምንገኘው። ያው ጉዟችን ወደ አርሶ አደር አብዱ ሙፍቲና ወደ ባለቤታቸው ወደ ወይዘሮ ፋጡማ መሐመድ ቤት እየደረስን ነው። እንግዲህ በጠዋት ነው ተነስተን የገሰገስ ነው። አሁን ወደ ግቢያቸው ልንገባ ነው። ክፍሉ እንግዲህ አሁን ከአርሶ አደር አብዱ ሙፍቲና ከወይዘሮ ፋጥማ መሐመድ ቤት ደርሰናል። እንግዲህ ቤታቸው ያለበት ሁኔታ አስገራሚ ነው። ዳገት ላይ ነው። ቀድም ለአድማጮች ስንነግር ነበር ወደ ዳገቱ እየወጣን አስቸጋሪ እንደነበር ገልጸናል። እንግዲህ ገና አልገባንም ወደ አርሶ አደሩ ቤት። ግን ዳገቱ ላይ ሆነን ስንመለከት ከዚህ እሳቸው ካሉበት ቦታ ላይ ሆነ በርካታ ነገር መቆጣጠር ትችላለህ። ይሄ የጦር ካምፖች የሚመሰረቱበት አይነት ነው። ተራራ ቦታ ላይ አድርገህ ታች ላይ ያለው የምትቆጣጠርበት የአርሶ አደር አብዱ ቤትም አቀበት ቦታ ላይ ነው ያለ። ታች ላይ የተለያዩ ነገሮች ማየት ትችላለህ። ከዛ የተወሰነ ራቅ እንዳልክ ደግሞ ሜዳ ነው የምታገኘው እና ቦታው የሆነ ደስ የሚልና ሳቢና ማራኪ የሆነ አካባቢ ላይ ነው የተቀመጡት። ምናልባት እንግዲህ ወደ ቤታቸው ለመድረስ ሳንፈተን አንቀረ ነው። ልክ ነህ። ያው እንግዲህ እያለከለክን ነው የወጣነው ዳገቱን። አሁን እዚህ ጋር ስንመለከት እንግዲህ እንዳልከው ቅድም ዳገት ላይ ነው ያለ ነው። ታች ያለውን ነገር በሙሉ መቆጣጠር ትችላለህ። ወደ ታች ከብቶች ሲወርዱ እያየን ነው። ክምሮች ይታዩናል። የማሽላ ክምር ይመስለኛል ወይም የበቆሎ የጤፍ አለ። ጎጆ ቤት በሚመስል መልኩ የተዘጋጀ ነው የጤፍ ክምሩ። ከርቀትም ደግሞ ሜዳ እንዳልከው እንመለከታለን። ባሻጋሪ ደግሞ ሌላ ጋር አለ። እዚህ አርሶ አደሩ ያሉበትን ቤት ስንመለከተው ደግሞ ቁልቋል ወይም እንጭ ቤሉታል ይመስለኛል። በእንደዚህ አይነት አጥር ነገር የተከበበ ነው ቤታቸው። የከብቶች እዳሪ ወይም እበት እንግዲህ ለማገዶነት የተዘጋጀ ይመስለኛል። እንዲደርቅ ተደርጎ የተከመረም አለ። አዎ የደረቀም አለ። ገና እንዲደርቅ ተደርጎ አዲስ የተከመረም አለ። አርሶ አደሩ በግቢያቸው ከብት እንዳለ የሚያመለክት ነው። እንግዲህ ነኝ ነገሮች እየተመለከተ ነው የምንገኘው። አዎ ምናልባት አርሶ አደሩ ቤት ላይ የመኖሪያ ቤቱ በጎን አለ። የከብቶች ማደሪያም በጎን ተሰርቷል። እንግዲህ ምናልባት የተያያዘ ነው። እስኪ ለማንኛውም እንግዲህ ወደ አርሶ አደሩ ቤት ደርሰናል። እንግባና እናገኛቸው። አድማጮቻችንም አብራችሁን ግቡ፣ አብራችሁን ዋሉ። መልካም ቆይታ። ካሁን በፊት ስንሰራ አንድ ወንድና አንድ ሴት ነው ሆኖ ስራ የነበረው። ይህን ፕሮግራም ስንገልጽ ነበረ። ዛሬ ሁለት ወንድንን። እንግዲህ ከሁለት አንዳችን ወይዘሮ ልንባል ይሆን? ወይ ወይዘሮ ሙልጌታ ወይ ወይዘሮ ክፍሉ ማን ይሆናል? እንግዲህ አድማጮች ጠይት ብላችሁ ታገኙታላችሁ። አብራችሁን ሁኑ። እንደምን አደራችሁ? ሰላም አደራችሁ? እንደምን አሉ? ሰላም ነዎት? ሙልጌታ እባላለሁ። አብዱ ሙፍቲ እባላለሁ። እሺ ሰላም ናችሁ? እንደምን አላችሁ? ወይዘሮ ፋጥማ እንደምን አሉ? ደህና ናችሁ? ሙልጌታ እባላለሁ። ፋጥማ መሐመድ እባላለሁ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንደምን አላችሁ? እንኳን ቆያችሁን። እንኳን ደህና መጣችሁ። አድማጮች እንግዲህ አሁን ከአርሶ አደሩ ግቢ ገብተናል። ክፍሉ እስኪ አድማጮች ምን ይመስላል የሚለውን መረዳት እንድትችሉ የተወሰነ ገለጻ እናድርግ። ሰፋ ያለ ቤት ነው የምንመለከተው። ቅድም ስትገልጸው እንደነበረ በፊት ለፊቱ ላይ መኖሪያ ቤታቸው ነው የምንመለከተው። በስተግራ በኩል ደግሞ የከብቶች ቤት ይመስለኛል። እንግዲህ ቆይተው አርሶ አደሩ ይገልጹልናል። ከቤቱ በቀኝ በኩል ተራራ ነገር አለው። ድንጋይ ካብ የሚመስላለው
ምናልባት ይሄ ነገር ጎርፍ ክረምት ላይ ያስቸግራቸውም ወይ ኋላ ላይ እንግዲህ አቶ አብዱ የሚገልጹልን ናቸው። ከዛ በተጨማሪ ደግሞ የሆነች ጎጆ ቤት አለች። ከዛ በላይ ደግሞ ወደ ላይ ስትሄድ ደግሞ የባዮጋዝ ተጠቃሚ ናቸው። ለማንኛውም እስኪ አርሶ አደር አብዱ ቤታቸውን ያስጎብኛል። ይሄው የበጎች ቤት ነው። በጎቹም አሁን አሉ ውስጥ ናቸው። እንደዚህ ነው። በርከት ያሉ በጎች ነው የምመለከት። ምን ያህል ናቸው? ዘንድሮ እንኳ በሽታ በርከት በጣም በዛ ብሎባቸው ነበር። አንድ 20 አካባቢ ይሆናሉ። ከ30ና 40 በላይ ነበሩ። ዘንድሮ በሽታ በጣም ገብቶ ለጊዜው ሆነ 20 አካባቢ የሚሆኑ አሉ። ፍየሎችም እንደዋሉ ደግሞ እዛ ጎጆ ቤት ስንል ፍየሎች ያሳያቸዋል። ከብትም ያላቸው ይመስለኛል አሉ። ከብቶችም እንደዚሁ 10ና 15 ያላነሱ ከብቶች አሉ። በሮችም እንደዚሁ አንድ 4 በሮች አካባቢ አሉ። በማድለብም ጠቀም ነበር። ሁለቱን ለሁለት ጊዜው ሽጫቸዋለሁ። 9 ሻንጥቻቸው እንደገና እያንዳንዳቸው 18 18 ገና ቅዳሜ ቀን የሸኳቸው ይህን ይመስላል። በአጠቃላይ ያለው ነገር የወተት ከብት ሳለወት አሉ። አሁን ታቸዋላችሁ ስንወጣ የተሰመሩም አሉ። ቀደም ብሎ በሮቹ ጋር ይወጡ አሉ። አሁንም አሉ፣ እናያቸዋለን። የሚታለባለት አሁን ለጊዜ የሚታለብ የለም፣ ደርቀዋል። መልካም፣ እስኪ እንቀጥል ጉብኝታችን። እቺ ደግሞ እንግዲህ ይኸው ሳሎን ነው የሚባለው፣ እንግዳ መቀበያ ቦታችን ነው ይሄ። ይኸው እንደምታዩት ነው። እዚህ ደግሞ ስንገባ ጓዳ ነው፣ መኝታ ነው። ይሄ መኝታ ክፍላችን ነው። እዛም ልጆች ይተኛሉ። እኔና የባለቤቴ ደግሞ ይኸው እዚህ ይህን ይመስላል ለማለት ነው። ይሄ ደግሞ ይኸው የዕቃ ቤታችን ነው። ይህን ይመስላል። ወደ ምኝታ ክፍል ልንገባ ስንል መብራት ሲያበሩ አየሁኝ። ሶላር ነው፣ በዚህ በሶላር ነው የምንጠቀመው። መልካም። ክፍሉ እንደ መደብ የሚመስል አይነት ነገር ተሰርቶ በደንብ ተነጥፎበታል። ፍራሾች አሉት፣ ትራሶች አሉት። እንግዲህ የእንግዳ መቀበያ ክፍሉ ነው ማለት ነው። እያንዳንዱ ፍራሽ በኩል ደግሞ ትራሶች አሉ። እዛ ፊት ለፊት ላይ ደግሞ የመደርደሪያ ይታያል። እንግዲህ ምናልባት ይሄ የእንግዳ ማረፊያ ወይም ደግሞ በሙስሊሞች መፈረሻ የሚባለው እዛ ላይ እግርህን ጣጥፈ ተቀምጠ ዘና የምትልበት ነው እና አሪፍ የምታየው የአርሶ አደር ቤት አይመስልም። በጭቃ የተሰራ ይሁን እንጂ ከተማ ላይ በብሎኬት ወይም በህንፃ የሚሰሩት የዚህ አይነት ነገር ነው ያላቸው እና ምናልባት አርሶ አደሩ የተሻለ ኑሮ የሚኖሩ መሆናቸውን የሚያሳይ ነው። ልክ ነህ። መሀል ላይ ሳትገልጸው ያለፍከው ነገር አለ። ስላልተፈለበት በዚህ ሰዓት እንደዚህ ነገር ይኖራል ብለን አንጠብቅም። ግን ስኒ አለ፣ ያው ረከቦት፣ ከጎኑ ደግሞ ትልቅ ማጨሻ አለ። ባለሳሳት አንተን ሊያስቀምጥህ ይችላል ብዬ አስባለሁ፣ ምናልባት ካልተሰበረ። ለማንኛውም ተለቅ ያለ ማጨሻም አለው እዛው ላይ። እንግዲህ የአርሶ አደሩ ግቢ ይህን ይመስላል። ቀለም የተቀባ ነው ግማሹ ግድግዳው። እዚህ መሀል ላይ ምናልባት ቡና ሲፈላ ጎዘጎዘ እንደ ጨፌ አይነት ነገር የሚሰራ ነገር አለ፣ ወይም ደግሞ የግድግዳ ጌጥ ሊሆን ይችላል። ስፌቶች አሉ፣ አንድ ሁለት አገልግል አለ። እንግዲህ እቃ መደርደሪያው አካባቢ ደግሞ ትሪዎችን እንመለከታለን። እንደ ኩርሲ የሚመስሉ ነገሮች አሉ፣ ምናልባትም እንደ ጠረጴዛነት የሚያገለግሉ ይመስለኛል። አዎ፣ እንግዲህ ቤቱ ዘመናዊነትን የተላበሰ ነው። እንግዲህ ከዚህ በኋላ ስራችንን መጀመር የሚጠበቅብን፣ አንተም ወደ ጓዳ፣ እኔም ወደ መስኪ። ስለዚህ ወሰንክ ማለት ነው ከአሁኑ። ለማንኛውም እንግዲህ የፍየሎችን ቤትና የከብቶችን ቤት አላየንም። እስኪ እሱንም ደግሞ ለአድማጮች እናሳያቸው። አርሶ አደር አብዱ ሙፍቲ ያስጎበኙናል። ፍየሎችና የአህዮች ማደሪያ ነው ይሄ። አህዮቹ አሁን ተዋቸዋላችሁ፣ ኋላ ይቀዳባቸው ይሄዳል። ወደ 4 አህዮች አሉ። ይሄ አሁን ፍየሎች ነው ያሉት፣ የምታዋቸው አልተለቀቁም። ብዛታቸውም 9ና 10 አካባቢ ይሆናሉ ብዬ አስባለሁ። ሙክቶችም አሉ። እንግዲህ የምታዋቸው ይሄ እነሱ ቤት ነው። ይቺ ጎጆ ቤቷ እንግዲህ ቀደም ሲል ስንገልጻት የነበረችው ጎጆ ቤት የፍየሎችና የአህዮች ማደሪያ ናት። ፍየሎችና የአህዮች ማደሪያ ናት ይቺ። መልካም። ከብቶቹ የት ላይ ነው ያሉት? ከብቶቹ ዝም ብሎ በየበረንዳ በየታዛው ነው ለጊዜው ያሰርኩላቸው። አሁን እንደምታዩት መደልድል ይዣለሁ። ይችን አፍሽ ሰፋር እያሁን 40ና 50 ቆርቆሮ አካባቢ አድርጌ እንዲሁ ለሁለት ከፍዬ ለመስራት አስቤ ነው ስደልድል የደረሰባቸው ቢ በአጋጣሚ ችግር የለውም ውጭ ቢሆኑ ችግር የለው ምንም የሚመጣው ነገር የለም። ይሄ ባህላችን ነው በአብዛኛው። ስለዚህ አሁን ግን ወደ ዘመናዊነት እየተቀየርን ግን አሁን አብዛኛው ሰው ወደ ቤት ማስገባት አምጥቷል። እኔም ይህን አስቤ አሁን እየደለደልኩኝ ነው ሰሞኑን ያለሁት። አሁን በዝሁር ሰርቼ አስገባለሁ የሚል እምነት አለ። መልካም። አርሶ አደር አብዱ፣ እዚህ ፊት ለፊት ላይ ዲሽ የምትመስል ነገር እመለከታለሁ። ምንድን ነች እሷ ነገር? ይሄ እንትን ነው። ባለፈው ለተሞክሮ ብለው አምጥተው በፀሐይ ብርሃን ነው የሚሰራው። አሁን በዚህ ነው። ይሄ የተለያየ ሻሜት ነገር እንደሞ ሰላሱ ትክክ ነገር አሁን እዛ ጥደው በዛ በእንፈላሎት ነው የሚሰራው። በፀሐይ ብርሃን የሚሰራ ነው። ያው ለዚህ መጠቀሚያ አርሶ አደሩ ተዚህ ተሞክሮ ይወስዶ የክሰልንና የማገዶ ፍጆታን ይቀንሳል ተብሎ ነው የሚገመተው። የማገዶ ቅነሳን በተለይ በጣም እየቀነሰና እየጠቀመና ያለው አሁን የሆነ ነገር በሮመዷን አሁን እስላምጦም ጊዜ ቱርባ ምናምን ነገር እሳት አናነድም። ዘውሎ ሴቶች እዛ ጥደው ይውላሉ። ሄደው ማሰል ማሰል ያደርጋሉ። በዛ አግባብ ነው እየተጠቀምንበት ያለ ነው። በፀሐይ ነው የሚበስለው ማለት ነው። በፀሐይ ነው የሚበስለው። ዞሮ ዞሮ ግን በዚህ ላይ ነው ያለው። ጋሽ ሰይድ ሰላም አደርክ? ሰው እንግዶች ጋር ሁኜ ነው አጋጣሚ። ደህና ነህ? ጠፋህ እኮ። አይ እስቲ ለማንኛውም እስቲ እዛ አውቅ ያለኝ ብቅን ብትል ጥሩ ነው። እዛ ጀርሰወር አካባቢ የለህ? ኮምቦልቻ እየወጣ ነው እንዴ? አያሽ እንግዳ በሰላም እንገናኝ።
አሁን እዚ ላይ ከብቶች ያሉበት ቦታው ዳገት ነው። ከዛም ከፍ ብሎ ነገር ነው ዳገት ነገር መለከታለሁ። ከስር ማብሰያው አለና እንዲው ክረምት ላይ ነገር አስቸግራችሁ ጎርፍ ዛውን በመቀልበሻ ቦይ እየሰራን በግራና በቀኝና ሶጣዋለን። ስለዚህ አብዛኛው ተፋሰስ ደግሞ እዚች ዳገቷ ተፋሰስ ብቻ ናት። በዛኛው ጀርባ ነው በአብዛኛው ውሃው የሚፈሰው ወደዛ ወደ ደቡብ በኩል ነው የሚፈሰው። እኔ በዚህ በኩል ወደ ሰሜን በኩል ነው ያለው ተራራ ያለሁት። ስለዚህ በዚህ በኩል ብዙ ውሃ ይመጣም ተዚህ ተራራ ተንጥፍጥፎ የሚመጣው ነው። በግራና በቀኝ በቦይ እናስወግደዋለን። ብዙ ችግር የለም። በዚህ በአቅራቢያችሁ በርከት ያሉ መንደሮች ነው ያዩት? ምን ያህል ይኖራል? አሁን እዚች ጋራዋ ላይ ቢያንስ እንደ 50ና 60 አርሶ አደር አካባቢ ይኖራል እዚች እኔ ያለሁበት ሰፈር ላይ። ቦታው እንዴት መረጣችሁት? ታያት ተቀማጥ የመጣ ቦታ ነው። ያንኑ ይዘን የተቀመጥ ነው። አሁን ዙሮ ግን እዚህ ከተማ ማዕከል ተሸንሽኗል። በቀበሌያችን ላይ ቅድሚያ ድል ተሰጥቶን አሁን ሽሸናም እየተካሄደ ነው። የቦታ ካሳ ግምት ብቻ ነው የቀረው። ወደዛ ለመሄድ አሁን እኔም ወደ 500 ጥርብ አካባቢ አዘጋጅቻለሁ። ቋሚና ማገር ነው አሁን መግዛት የቀረኝ። በቅርቡ አሁን አርሶ አደሩ ወደዛ ለመሰባሰብ አለማለን። አሁን ግን ያለንበት ሁኔታ ዙሮ ታያት ተቀማጥ የመጣ ቦታ ነው። ዝም ብለን እንደምታውት በየተራራው ተንጠልጥለን ያለ ነው ለጊዜው። መልካም። አሁን ፋቲማ እኔ ልዳፋ ነው። ወቆቹ በጎን እየወረዱ ነው። አንቺ በኋላ መሳ ብለሰሽ ካስፈለገ ደውልሽና ሰው ጨምርሻለሁ የሚያያይዝ መሳ በኋላ ይዘሽ ትመጫለሽ። ቡና መዘው እንድታፈልላቸው እንድታመጭ በዛው የሚሄዱ ሰዎች የሩቅም ሰዎች ስላሉ ማለት ቁርስ ብሉና ሄዱ። አሁን ለጊዜው አሁን አላስፈልገኝም። ታሽ ትንሽ ልሞክርሽ። ኡስማን ቁርስ በልተሃል? እንግዳ ተበላ። ፍየሎቹን በጎቶቹን በዛ ሱጣና ስተበጎቹ ጠቀላልና በዛ እንውረድ። ወደ ውድማ ሰዎች እየወረዱ ስለሆነ ቁርስ ቀረብ ቀረብ በሉና ችግር የለውም። ነው ቁርስ ያዘው እሱን። አንተ የአርሶ አደር ቤት ነው እንግዲህ እንዳ እንትን ብላችሁ መቀመጥ ነው። ተስፋዬ ና ብላይ ብላ። እንጀራ ሞልቷል። የድግስ እንጀራ ነው እኮ እንቁ ጨምሩት። ይሄን ኧረ ብሉ፣ ቁጭ በሉና ብሉ። አንቻንሻ ውሃ ማንጭ ብርጭቆ ጀምጭ በጆኮ አርጊና ውሃ አንጭ። ክፍሉ አንተ እንግዲህ ወደ በረሃው ስለሆነ የምትሄደው በደንብ ብላ። እኔ እንኳን እዚሁ አሁን ምግቡ ጋር ነው ሙሎ ዛሬ ጫና አድርግ የሚሄድ ነው። ለምን አትበሉም? ለማ ቤ እንጂ ቅረቢና ክፍሉ አትበላም እንዴ? ረበላም። አድማጮች እንግዲህ አርሶ አደር አብዱ ሙፍቲ ውቅ ያላቸው ዛሬ ወደዚያው ሊሄዱ ነው። ክፍሉ ሰናይ ከአርሶ አደር አብዱ ጋር ቆይታ ያደርጋል። እንግዲህ በእኔ ላይ ደግሞ ፈርደሃል። አዎ እንግዲህ የዚህ የጓዳውን ስራ አደራህን፣ ጥቃት እንዳታስገባ። ሽንኩርት ከተፋ ላይ ግን እንዴት ነህ? አይ አንተ ቀድመ ፈራ ምን እንደሆነ አላውቅም። እንግዲህ ዛሬ እንጀራ መጋገርም አለ ተብሏል፣ ወጥ መስራቱም አለ። በተለይም ደግሞ አውድማ ላይ በርከት ያሉ እንግዶች ይመጣሉ። እንግዲህ ለነሱ ዝግጅት ይደረጋል። ለማንኛውም እንግዲህ አንድ ባለሙያ ያለችን የሰብል ልማት ባለሙያ ነኢማም አብራችሁ ነው ያለች። እንግዲህ ምናልባት እንዴት እየሰራ ነበር የሚለውን ኋላ ላይ ከነሱ እምወስድ ነው የሚሆነው። መቼም ሽንኩርት ከተፋ ላይ አትታማም ይባላል። እንግዲህ ገና እንጀራ መጋገሩንም ሳልሞክረው አልቀርም። ለማንኛውም እንግዲህ እናንተም ወደ ውሏችሁ፣ እኛም ወደ ውሏችን። አድማጮቻችን እንግዲህ እኛም ወደ ስራ ልንሰማራ ነው። እናንተም አብራችሁን ሁኑ። ለሚኖራችሁ ሀሳብ አስተያየቶች 0582 96 76 ላይ ደውሉልን። 8200 ላይ ደግሞ ኤአርን በማስቀደም በአጭር የጽሁፍ መልእክት አድርሱን፣ ተቀብለን እናደርሳለን። በተለይ ደግሞ ይህንን ፕሮግራም የምትከታተሉ አድማጮቻችን መጨረሻ ላይ የእናንተን ሀሳብ አስተያየት ስለምንፈልገው ሙሉ ዝግጅቱን ተከታትላችሁ በስቱዲዮ ስልኮቻችን ደውላችሁ እናንተንም ድምጻችሁን ቀርጸን አየር ላይ የምናውል ነው የሚሆነው እና ተከታተሉን። ዝግጅታችን ደግሞ በአማራ ሬዲዮ 801 መካከለኛ ሞገድ እና 6090 አጭር ሞገድ እንዲሁም በኤፍኤም ባህርዳር 96.9 በደስ ኤፍኤም 87.9 ኤፍኤም ደብረ ብርሃን 90.4 ናይል ሳት ላይ በአማራ ሬዲዮ በጥምረት ወደ እናንተ ይደርሳል። በቅብብሎች ገንደዋ፣ ሰቆጣ፣ ወልዲያ፣ ከሚሴና ደብረ ማርቆስም ወደ እናንተ መድረሱን ይቀጥላል። እየተከታተላችሁ ሀሳብ አስተያየቶቻችሁን በስቱዲዮ ስልኮቻችን አድርሱን። መልካም ቆይታ። ወይዘሮ ሙሉጌታ አርሶ አደር ክፍሉ፣ ለማንኛውም የጋገርኩትን እንጀራ ይዤ ልመጣለሁ ለብቻ አድርጌ። ይኸው በዛ ተቀደማ ዘና ፍየሎቹ ወደዛ ሄዱ። ቀስ ብለህ ጎን ተብለ ቀስ ብለህ ታይ ነይ ሃ ሂዱ ታይ እሺ ታይ ሂዱ እሺ። ተማሪ ነው ልጅ? አይ ታይ ጨርሷል ጨርሷል። ማን ነው ስምሽ? አልናገርም። እኔ እኮ ሸልምሻለሁ ከተናገርሽ። ስምሽን አታውቂው፣ እኔ ግን አንቺን ስም አውቀዋለሁ። አንቺ ከልያ ከልያ ማን ከልያ ኡስማን ስንተኛ ክፍል ነሽ? አልማረም በይ። ትምህርት ገብተሽ አትማሪ? ተናገሪ። እማራለሁ። ስንተኛ ክፍል ነሽ? ወደ ስንት አለፍሽ? እሺ ስንት አመትሽ ነው? ስንት አመትሽ ነው? 3 እድሜሽስ? አድማጮች እንግዲህ ከወይዘሮ ፋጡማ መሐመድ ጋር ያለን ቆይታ
ልንጀምር ነው ያው ዛሬ በርከት ያለ እንግዳ ስለሚኖር እንጀራ ለመጋገር ምጣድ ጥደዋል እንግዲህ እንጀራ እናዘጋጃለን ወጥ ይሰራል ያው ውጭ ላይ ላሉ ሰዎች በሙሉ እንወስዳለን ይሄንንም እናረጋለን ድምጹ በደንብ እንትን ብሏል ሰዓት አግኝቷል በጣም ሰዓት አግኝቷል ሰምቷል አንድ ባልዲ ሊጥ መለከታለሁ ይሄን ነው መጋግረው ሌላም አለ ሌላም አለ ይሄ ብቻ አይደለም ድግስ ስለሆነ አይበቃንም ዛሬ ልትፈትኑኝ ነው ማለት ነው እኔ ምን ሞክር ነኝ እኮ አግማሹ እንግዲህ አንተ ይሆናል እንግዲህ አድማጮች እየተከታተላችሁ እንጀራው ቢበላሽብኝ አደረ እንዳትስቁ ወንዶች ብዙ ጊዜ ሴቶችን ጓዳን መለከትም ውሏቸውን ያለባቸውን የሥራ ጫና አንመለከትምና ዛሬ መመልከት እድል ይኖረኛል እስኪ ለማንኛውም እንግዲህ ቀስ ያደረጋችሁ ባልደረባይ ክፍሉ ሽንኩርት ስትከትፍ የሚያቃጥል ከሆነ ጆሮ ላይ አርገው ሲለይ ነበር ይደረጋል እንዴት እንደዚህ አልፋ አልፋ እንዳንድ ሰዎች ያደርጋሉ እንግዲህ አይኔም ከጠፋ ቢሆን ዛሬ እንግዲህ ተመሩኛላችሁ እንጂ አለቀው ለማንኛውም አይ ስራዬ ወንድና ሴት መቼም የለም ሁሉም ሽንኩርት እየከተፈም ወጥም እየሰራ ስለሆነ የሚያቀጥ ነገር አለ ብያል አስብም መልካም እንግዲህ ለማንኛውም እንሞክራለን አሁን እንጀራ ጋገራው ላይ ነን አሁን እንጀራ ጋገራ ላይ ነን ወጡ ደግሞ ምስር እንጥዳለን ስራችን አያበቃም እስከ ምሳ ሰዓት ያለው ለማንኛውም እኔ ቢያቀተኝ እንግዲህ ባለሙያው አለች አታግዥኝም እንዴ አረ አግዛለሁ በጣም እንጀራውንም ትጋግራለህ ወጡንም ትሰራለህ ፈተናው ከስንት ነው እንግዲህ ያው ወንድ ስለሆንክ ከ50 አደርግላለሁ እናመሰግናለን እንጀራው ላይ እንጀምራለን ማለት ነው ደህና አደሩ እንዴት አደሩ እሰየኝ ወርቅ ዛሬ እንደው አርፈሻል እንግዲያ መጥቶልሽ አለዛ እኮ ባተሌና ታትቀመጥ እኔ እኮ እንጀራ ልጋግር ነው ትቻለሽ አንቺ እሷ ማችለላህትም ትቻለሽ አልችልም እኔ አሁን ስጋግር ታይኛለሽ እኔ ከበለጥኩሽ ግን አንደኛ ሆናለሁ እንዳለለም እና ተማት ምትጋግር መፈራውላ እኔ እኮ እየጋገርኩ ላሳይሽ ነው አላ እንዴት ይሆንልኛል አይሆንልኝም አይሆንልህም እሺ ቆይ ያሳይሻለሁ አሁን ስጋግር አረ እናቴ ናት ምጋግር አረ ቆይ እኔ ልጋግር ነው አንተ ያኛለሽ ወንድ እኮ ጋግልም ሲያለም ምጋግሉ ወንድስ ወንድ ግግል ሲያለ ለምን ሲያለም ጋግ ወንድ አይሆንለትም ወንድ አልፈልግም ይላል እንጂ ይላል እሺ ምንድነው የሚሰራው ወንድ እንግዲያ ወጡንም ማማዬ እኔ ግን ልሰራ ነው ዛሬ እንጀራ ልጋግር ነው ወጥ ልሰራ ነው ቤት ሂድ የቤት ነው እንደ ቤት ሂድ ቤት ሂድ እዚህ ከእናንተ ቤት ነው እንጂ ምጋግር ቤት ሂድ ቆይ እኔ ጋገርኩትን ተባያለሽ አትበይ ለማን ነደጋገረው ጋግሬ ያሳይሻለሁ አሁን ዘዋል አብረን እንበላለን እሺ እንዴት ወንድ ጋገረው አባም ቤት ይገደረን እሺ እኔ የሰራሁትን ወጥስ ወንድም አፈኛ ቦት ወጥም ወንድ አይደለም አብዛኛው የካቲትን ይዞ እስከ መጋቢት ማዚያ ላይ በተለይ የመሬት ማዚያ ላይ ደጋግመን ማረሻ ገጠራችን ነው ማዚያ ላይ የመሬት ታረስ ይወዳል ዞሮ ዞሮ በዚህ ነው እንደሆነ አስተረሰችን እንዴት ስራ ባህሉ ምን ይመስላል ያ ተቀለ የስራ ባህል ያው ያሁን ባው አመራር ነኝ ቀበሌ አስተዳዳሪ ነኝ አሁን እንባለሁ በላይ ስለዚህ ከርሻ ስራ ጋር አጣጥሚ ነው እንትንም ብለው ባለቤቴም ጠንካራና ተበዝ በኩል ታግዘኛለች እንደዚሁ ደግሞ የሰውን ጉልበት በሳንቲም ጭምር እንትን ይያሉ ነው ከስበው እንደ ብዙ ጊዜ አሁን አመራር ላይ ያሉ ሰዎች የርሻ ስራን ተተው ወይም የግል ስራቸውን ተተው አብዛኛው መንግስታዊ ስራ ላይ ነው የሚውሉትና እርሶስ እንደው ያ የአመራር መሆኖ ርሻው ላይ ተጽዕኖ ያሳደረበት ነው? እኔ ተዚህ እንደውም ተወረደው ለይት ወረደው አብታሉት ቀበሎች አመራሮች እኔ ለይት ያለው ርሻ ስራ አብዛኛው ርሻ ስራ ተኩራለሁ ስብሰባ ሀጃል ዘናጋም ለይት 11 ሰዓት ወጣለሁ ከዛ መጥቼ ስተምሽ ስብሰባ 12 ሰዓት ድረስ እርሻ ተወራርሳለሁ አረም ተወራርማለሁ አጨዳ ተሆነ በተመሳሳይ በዚህ በኩል እኔ ብዙ አያስተጓጉለኝም በዛ ላይ ደግሞ ሀብት እንስሳት አቀርባለሁ ፍየሎች እሸጣለሁ በዛ በጎች እሸጣለሁ በዛ ደግሞ አልፎ አልፎ በሬም ሀብትም አደልባለሁ በዛ በተለያየ በሰው ማስከስባለሁ ብዙ የጎዳይ ነገር የለም እንደውም ለቴክኖሎጂ ቅርብ ነው ሆንኩት እንደው አማራነቱ እንደውም ለቴክኖሎጂ ቅርብ አድርጎኛል ብዬ ነው የምወስደው በራሱ ማለት ነው እስቲያን ነገርን ሞክረው እንግዲህ እንጂ ከማሳሱ ጀምረህ ማሰሻዋ በሃይላንድ ነው የምትደረገው? አዎ ጎመን ዘር ይሄ የምጣር ማሰሻው በሃይላንድ እንዳይፈስ ሌላ ለክፍትም እንዳይነካው በክዳን ባለው ቃ ነው የሚቀመጠው። ከዛ ሷን በተን በተን ማድረግ ነው። አዎ እስቲ ለማንኛውም ልጀምረው እስኪ ማሰሻው ነንካ። እሺ ወንዳ ጋግሩ ያቆ
ማሰሱን ቻልኩበት ይሆን? እስቲ ቆይ እንግዲህ ሞከር። መቅቢያ ቀሏ ደግሞ የጎማናት የጎማናት አይ ዘመናዊ አካሄድ እየተከተልን ስለሆነ ከፊት ግን ቀል ነበር የምንጠቀመው። እሺ እስኪ ለማንኛውም ጀምረው ጀምረው እስኪ አረ በለው አረ አንተ ሴት ማክለም ተንኩት መሰለኝ ነገር ወደባታረሰም በተነረኩት ሊጡን አይ ምርጥ ነው ትንሽ ወፈራ አረከው እንጂ ደህና ነው። ወፈራው አሁን ደረባ አደረኩት። አሃ ምን ማድረግ ነበር? የናት እንጀራ ነው ያረከው። ሚጣ ነስኪ አየሽን ስጋግር ቺያሎ አልቻልኩም አቻ። እሺ ቆይ ሲወጣ ሳይሻል ያው እንግዲህ ልምዶ አለ ማለት ነው። በጣም አረ ልምዶ አለ። አረ አው አሊጥን እኮ በተን አርጊዋለ። አው ማዞርም እኮ በጣም ይከብዳል እንዴ። እ ምጣዳችን እንደውስት አልወስደውም። እንጀራ እየጋገርኩላችሁ እኮ ነው ለእናንተ። አረ እንጀራው ሲደርስ ያሰፋውን እንጀራ ማውጣት አለበት። እሺ እንግዲህ እንደተባለው ግን ወፈር ብሏል መሰለኝ። አው ወፈር ብሏል። አንድ በኩል ዳቦ የመሰለ ነገርም አለው። መፈጫ ሰዓቱንም እኮ አቀፋለሁ። አዎ እንደዚህ ነው መሰለኝ። አዎ በደንብ ነው ያጣው። ተመወፈሩ ጥሌላ ሳፋ ያለው። እሺ ወፈራ አለ አይደል? ትንሽ ወፈራ አለ እንጂ በደንብ ነው ያጋገርከው። እስቲ ቆይ እንግዲህ ደግሞ አሁን ልሞክረው። አ ዛሬማ እንግዲህ አንድ ባልዲ አንተ ድርሻ ነው ተብያለሁ አይደል? ችግር ያለበት ቦታ ቢኖር ጦሜላ ላደር ይችላል ማለት ነው። አረ ሰርተህ ትበላለህ አየንህ እኮ። ዳቦም ቢሆን እሺ እየሰራው እኮ ነው። አንቺ ግን አልበላም አልሽ። ትበያለሽ አይደል አብረሽ? በላ እንዴት? እኔ እናጋለም ወበላ እና እኔ ጋገርኩትን አብራችሁ ትበላላችሁ። እንዴት? ድመትሽ እየጮኸ እልኛ አለኝ ሰው ብላለች። አይት ፈልገሽ ትበያለሽ። በዚህ እየተንጋጋልሽ ነው ነይልኝ። ማን ነው ነኝ የምትያት? ያቺን ድመቴ ትጮሃለች። ምን ሆነ ነው? ረዋት አሁን ሰምቷል መሰል። አሁን ሰምቷል። ውሃም ረጨት ይደረጋል። ውሃም ረጨት ይደረጋል። እሺ ሚስታር ካለ ማለት ነው። እንዴት እንጀራ መጋገር ካወቅ እ ረ በጣም ነው ያረፈችው። ተጋግዛችሁ ነው የምትሰሩት ማለት ነው። እስቲ እንግዲህ ከቀድሞ አሁን አስተካክለሃል? የተወሰነ አሁን ምርጥ ነው ምርጥ ነው። ትንሽ አሁን ሳሳ ደህና ነው። አሁን ሚጣ ትንሽ ትንሽ ነው ያደረከው አሁን? ብዙ ብዙ ትንሽ ትንሽ ላድርገው አሁን? እሺ ሊጥ ደግሞ ይቀዳል መሰለኝ። እሺ አሳልከር ነው እንጂ መጀመሪያ እሺ በቃ ምጣዱ ጋር አብረ የኖርክ ትመስላለህ። ትንሽ ወቆይ ግን ምለምድነ ይመስል። አረረ አሁን ለራሱ ልምድ አለ ብዬ ማስበው። ልምድ አለ? አይ አሁን እኮ ጓደኛዬ ክፍሉ እንግዲህ አርሶ አደሩ ጋር ሄዷል። የሚያምን አይመስለኝም። እኔ የጋገርኩት አይመስለኝም። ለብቻ እናስቀምጥለት ነው? አዎ ለብቻ ነው። አይኑን አስቆጥሬ ነው ማስበለው። በቃ እንደዛ ይሻላል። እንግዲህ ምን ምን ነው የሚባለው? እስኪ እያልና አብረን እስኪ በሬ ጉኘ ጅራቴ ጉንጉኘ ቀንዴ ከጣትኔ ሆ በርየኔ ማንተ አንየን መናኔ አንተ ማርቶ በላንን የሚሰውለኔ የበሬን ገለታ ወሰደው ፈረስ አመርመር አድርስ በርየ ምንክፎ ማጀብ ገቦ ጭፍጭፎ ንበረት ገቦ ጥፍጥፎ ጌጣውን ሲቆምጡት ይወስዳል እንቅልፎ። የተከበራችሁ አድማጮቻችን እየተከታተላችሁ እንግዲህ የአርሶ አደር አብዲን የአጃ እህል እየወቃን ነው። እንግዲህ በሚያሳት የተለያዩ ስነቃቦች አሉ። ያንን እያል ነው ያለን። እንግዲህ አብራችሁን እናንተም በሀሳብ እህሉን እንውቃ። አይዞ እንጂ ድምፅ አውጣ። አሁን ምን ያህል ጊዜ ትሄጃለህ? አሁን ወደ ምርቱና ገለባውን ለመለየት እኔ እኮ ፍየል አለኝ። የለ እኔ እኮ አለኝ። ስንት ፍየል? 59 59 ምን ታረጊያቸዋለሽ? አረጀባቸዋለሁ። ይሆንልሻል ማረድ? ብር የለሽም? ብልማ ስንት ብር?
በባንክ ዱዮል ስንት ብር ነው ያለሽ? 950 100 100 ጎበዝ ጎበዝ። ቡካል የታለ ቡክሽ? እዛ ቤት ታየለህ? እያስቀመጥሽ? ማን ተብሎ ነው የተቆረጠልሽ? ፋጡማ መሐመድና ከሊያ ተብሎ ለሁለት ነው የተጻፈልሽ? እንግዳማ ብር ካጠራቀምሽ አሁን ኋላ ሀብታም ትሆኛለሽ ማለት ነው። አይበቀውም አሁን ነው ሰዓቱ ገና። ይሄ ጋገለ ያቀፈታ? ምርጥ እንጀራ አጣ? ደህነኛ? ያምራል? አይ ወፍራለች እዚህ ቻከው። ካንድ በኩል ላይ ያወፍራታል? ካንድ በኩል ላይ ወፈራ አርጊያታለሁ። ሰፌዳ ያያዝህም ደህና ነው? አይ ልምዳለ። እንደዚህ ምርጥ እንጀራ ነው ያጋገርከው። ከቀድሞ ይሻልማው? በጣም ጥሩ ነው ያሆነው። አስተሳሰስህ የሴት አስተሳሰስ ነው የሚመስለው። አረ እንደው ጋግራት አቃለህ መስል እንጃ። እንግዲህ ትንሽ አውር የሞከርኩ ነው መቼም ሲቸግር። የለመዱት ነገር እኮ ጥሩ ነው። አይ ኮዳ የለም ድባነስ ግን ሳዞር እንትን ይለኛል። ዙሩ አይስተካከለም እንጂ ዙሩ አልተስተካከለም እንጂ አሪፍ ነው። ሸርበት መጣለ ሆነ እኮ በቃ። ችግሩ መክደኑን ተረሳለህ? አዎ ብዙ ነገር እየረሳ ጋግሬ ዝም እየተውኩት መክደኑን ነው ረሳ። አይ እንግዲህ እየተፈተንኩ ነው እስካሁን። እየተፈተንኩ ነው። አዎ እንግዲህ አድማጮች ከ50 ትፈተናለ ተብያለሁ። እስካሁን ድረስ ብዙ ስህተቶች አሉብኝ ግን መሰል አሉብኝ። ይቅርታላፋ ባንድ እጅ እኮ ይልፈው ጀመር። አንደኛ ጎበዝ ነው። አሁን አይሻል? ቀድም እኮ አችልም ብለሽ ነበር። በልጨሻለሁ አሁን አንቺ። ኧረ በደንብ እያሰስክ ነው። በደንብ እያሰስክ ነው። ቀስ እያልኩ አሁን እያሻሻልኩ ነው መሰል ትንሽ። አይ ችግሩ አሁንም ሊጡን ሳልቀዳው ጉድ ፈላኩ። ወግ በዛና ተረሳ። ጋጋታ እኮ አይረባም ለስራው። ሁለት ነው ሶስት የሚሆን ሁለት ይበቃል። እሺ አሁን ምርጥ እንጀራ እየጋገርኩ ነው። አሁን አሻሽልሃል። ማወፈርህን ግን አልተውክም። እምቢ አለ ማለት ነው። ለነገሩ እኔም ወፈር ያልኩ ነኝ መሰል። ለዛ ነው ብለህ አሁን ሳረሳ ቀድሜ ሊጡልቅ ነው ማለት ነው። አዎ የመጀመሪያ ከደን። እሺ ደረጃውንም አላወቅኩትም ማለት ነው። ይብቃው መሰለህ። ምንድን ነው የሚደረግ? ምንድን ነው የእንጨት ነጭ አይነት ነገር? ግራር ነው። አሃ እስካሁን ሳይው ጭስ የለውም። ብዙ ጭስ የለውም። ማገዶ ቆጣቢ ስለሆነ ጭሱን እኛ ነው ያገኘነው። በሬ ቡኔ ዛሬ ምን አሄደ ነገ ምን አሄደ አልነገበ ሆደ ካልሞላ ጉርጓደ። አንድ መንሽ ላይ ያዝና እኔም ልቀመጥ እንጂ ንግባባ ጊዜ ምርቱን ይዘን ጊዜ ታን ታይገ ወረ ወረ ጋና ደንበረ እህል ሲደርስ ይወቃ። በየተራ ነው አይደል የሚወቃ? በሁሉም የየራስ የራሱ ነው የሚወቃ። አይ ያው ቀላል እህል የሆነ እንዲህ ቤተሰብ ያለው ሰው ልጁ ጋር እንዲህ አይነቱን አሁን ብዙ ተቤተሰብ ውጭ አያስወቃም። ቤተሰብ ጋር ሆኖ ይወቃል። አለበለዛ ከፍ ከፍ ያለ ህላል አይደለ? እንደዛም እንደምታዩ ትልቅ ክምር ምናምን ተሆነ እንደዚህ 40-50 ሰው ቂሬ የሚባል አለ። ያው በቂሬ የተለየ ነው የምታው አካባቢ በጎጥ ማለት ነው። እንዲህ በጎጥ ላይ ያ ጎጥ የራሱን ይወቃል። ማሳበጥን አልተውክም። ወፈር ማለቱን ለነገሩ እንዲያጠግብዬ ነው ተብሎ። አዎ አውቃለሁ። እኔም የእናት እንጀራ ነው ለነገሩ። አዘወትሮ ሳልምድ አልቀርም። በጣም ለምደሃል እንጂ ፋፋ ቀነት የለቀኩት አንዴ ዝም ይል ወደዚህ ነው የሚመጣብኝ። እንትን አሁን መክደንህንም አረሳህም? አይ አሁን እንኳን እየለመድኩት ነው ትንሽ። አሁን በደንብ ነው የጋገርከው? መቼም ምንም አልልም ትንሽ። ኧረ ደህና ነህ? አሁን ፈተናህን እያለፍክ ነው።
እንግዲህ የሰብል ልማት ባለሙያ ከ50 ነው ያለች ነው እስካሁን እንዴት ነው ተስፋልኝ ዝም ይየን አረ ተስፋለ እንደውም እኔ ከ50 ያልኩትን ከ100 ላደርገው እየወሰንኩ ነው አይ እንግዲህ ምንም አልልም ከ50 እንኳን ደህና ነህ አድማጮችም እንግዲህ እስኪ አብረው እየፈተኑ ነው ዛሬ ከበድ ያለ ነገር ነው የመጣው አዎ በጣም ገና እንግዲህ ወጡም አለ ሽንኩርቱም አለ ጎንድ ስራ ከመባለው ጋር እንዴት ነው ስታስተያየው ስራው አይ ብዙ ጊዜ የሴቶችን ወንዶች አይረዱትም እንጂ ቤት ውስጥ ስለሚውሉ ያው ከበድ ያለ ስራ እንደሚሰሩ ይታወቃል። ፈተን ያረጋል? ፈተን ያደርጋል። ያው እያየሽኝ አይደል እንግዲህ አንድ ጊዜ መክደኑን ረሳሁት አንድ ጊዜ ደግሞ ሊጥ መቅዳቱን ረሳሁት። እሳትም አልቆሰቆስከም እኮ እስካሁን ረስተሃል። በቃ ብዙ የረሳሁት ነገር አለ። ስለዚህ አሁን ትንሽ ነካ ነካ ላድርገው እሳቱን። አይ ጎበዝ ነው ጎበዝ ነው በጣም። ጓደኛዬ በል እንግዲህ ብሎ መቼም ስቆብኝ ነበር ሄደ። እናንተ ትደግፉኛላችሁ እንግዲህ መቼም እሱ አያምነኝም። ችግር የለውም ማታሳፈረው። ምትቀደህ አሁን? ወራስቸው ደግሞ አሁን ገና ሳልቀደው። ነገረኛ ነኝ እኔ አላስረሳም። እሺ። አለብጣት ብለው። ይበቃ። ጋቱ አላደረገ። ነገሮችን ነው ያላወኩባት። ሰፋ ያለሽ ናት አፏ። አፏ ሰፋ ያለሽ ስለሆነች ከዚህ ቀነስ ማድረግ አለብን። በእኛ አካባቢ በቀል ነው የሚሰራው። ያው እዚህም እኮ በቀል ነው። በጆግም የሚጋግሩ ሰዎች አውቃለሁ። በጆግም ይጋገራል ግን የጆኩ ይከብዳል በጣም። ሳፋ አንተ ብትይዘው ጨርሰህ ተዘረግፈዋል። እንዳለ ቁጭ አርገውና ማለ ይዘርግፈው። ግን አንድ ሁለት ሶስት ቀን ብጋግር ትንሽ ወደን ባለም። አረ ያሁንም ከጨረስክ ለራሱ ትለምዳለህ። ምንም አልልም ተስፋልኝ ማለት ነው። ተስፋልሃው ያው ታጋድዳለህ ሰው ባይኖር። እጅ ላይ ጥፍለ ላይ ምን ተቀብተህ? ምንድን ነው የተቀበው? ሊጦሳ ልታጠበው ቀረች። ተታተበው። አይሽው እና መታጠብበት አስጭኛ ጎበስ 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 ለቀቀርለው ለቀቀ አሁን ለቀቀር እሺ አሁን ለቀቀ እሺ አሁን እንግዲህ ለቀቀ በጣም አመሰግናለሁ እሺ እሺ ጎበስ እንግዲህ ትፈተን እንጂ እሷም እኔ ለራሱ እኮ አልችልም ሰው ሲያኛ ብሶ ደነግጣለሁ አይ ሰው መፈተን ብቻ አይደለም አረ ተው መፈተንም አለ አይ እኔ እንኳን ስስ ነው አ እኔ እኮ ፍሬ አልኩኝ መግጠም እኔም ልረሳ ነው አንተ ይጣ የዛሬው ቀን ደግሞ የሚያስረሳ ነው እሱ ብቻ አይደለም ያው እንግዲህ ሊጥም ይቀዳል አይ ዛሬ እኮ እኩል ሆነን እኩል ሆነናል እኔ እንደውም ወንድ አብሯቸው ሲውል ተደነግጡ ይሁን ብዬ ነበር እኔ ደንግጫታኝም እንደ ሳዞሮ መፈራራት ካለማ እኩልነት የሚባለው ነገር አይመጣም ማለት እኮ ነው ነበር ግን አልፈራም አይዞ ጭስ እንዳትወጣ ነው እሷ ነገር ነፋስ እንት እንዳት እኛንም አያገኘንም በዚህ በኩል ከሆነ ጭራሽ እሳቱ ባለበት አናገኘው ጭሱም ወደኛ አይመጣም ከላይ ኩበቷ አይተደረገችው እንጂ እቺማ እንዳትነፍስ ብዬ ነው ሞዷ ትንሽ ሰንጠቅ ስላለች እንዳንነፍስ ነው ስንከድናትም አዟዙረናት ነኢማ አዙራ ነው ከደነችው ስላለ ስለዚህ እኔ በልጫታለሁ ትንሽ እኔ ኧረ ተው አትበልጠኝም እንዴ የኔ ጊዜ እኮ ኩበት አልተደረገም ነበር በልጫታለሁ አይደል እሷ ኩበት ተደረገ እኔ ግን አልተደረገም አይደል ጎበዝ ትበልጠኝ ነው አኔ እየፈተንኩ እኔ እየፈተንኩ አንተ እንግዲህ መችስ ፈተን ሲፈተን ችግር ይሆናል አይደል ነው ኩበቱ ሳይደረገ እኮ ማስተካከል ትቼ ነበር እና ተስተካክሏል እኮ መጀመሪያ እኔ እኮ በእኔ ጊዜ ኩበት አልነበረምና አዳልት ሆኖ ወይዘሮ ፋጡማ ብዬ ነበር እና ታዲያ ያንተ እኮ የነፈሰበት ነው የወጣው እኔ እኮ እንዳይነፈስ አይ አስተካክያል ምልክት ይዣለሁ እኔ እኮ እንዴ ገና የመጀመሪያ እኮ ነው አሁን ያሰፋሁት እንዴ አስተካክያለሽ አሁን አስተካክላለሁ የማይ ነወራል ሴት ታብጣታ አበላሸው እና ሴት ታበላሸው አይ ችግር የለም መተጋገዝ እኮ ነው ሁሉም በልምድ የሚመጣ ነው የሚመጣው በልምድ ነው እሱ ልክ ነው አለማንኛውም እንግዲህ እየፈተነች ነበር እኔ ከበለጥኳት ችግር የለውም አትበልጠኝም አትበልጠኝም ባንድ እንጀራ በልጨሻለሁ አረ የመጀመሪያውም እኮ አንተ አበላሽተሃል ወፈር ነው ያለኩኝ የኔ እኮ ስስ ነው ታዲያ አልተበላሽ ወፈር ነው ያለ ዳቦ ለሚወድ ሰው ይቀርባል እኔ ካልሆነም ደግሞ ራሴ በላታለሁ ራሴ ነው የምበላው ማንንም አይበላም የፋጡማ እንጀራ መለማመጃ ሆና እንግዶቹ እንግዲህ እንጀራችንን እንዳያነውሩት ብቻ ነው እንጂ አናውሩ አይ ስታቀርብ ጥፍ ጥፍ ያረጋል ይወፍረው እንዳይታይ ዛሬ የሰብል ልማት ባለሙያም እየተፈተነሽ ነው እንግዲህ ጓዳውስ ገብታ
አያሁን አስተካክያለሁ። አሁን አስተካክለሻል። በጣም ጋግራለሁ አሁን በደንብ አርጋ። ቀድም ፈርታ ነው። አይ ፈርታ ነው መሰለኝ። በደንብ ተናግሬያለሁ ፈርቼ ነው መጀመሪያውን ብያለሁ። እና ወንድ ከፈረሽ እንግዲህ እኩልነት የምትሉ ወንዶችም አጀት ይግሉ። አሁን አልፈራውም በቃ እንዴት ይቻላል? ያለችው ቤት አይደለም። አዲስ ይሆናል ያው ከቤት ውጭ ወጣ ስትል ሽንኩርቱ ላይ ነው መፈተነ። አመች ማይኑን ያቃጥለዋል ብለሽ ነው? አረጀንም ትቆርጣለህ? አስቲ እንግዲህ እንጀራውን ትንሽ ከመከርኩ ሌላው ደሞ ቆይተንን መከረዋለን። ያው ሰዎችን እንደንጎዳ እናንተም ታግዛላችሁ። እስኪ አድማጮችም ይከታተሉናል እንዴት እንደምንሆን። አድማጮች ዛሬ ትንሽ ከበድ ያለ ነገር ነው የጠበቀኝ። ከበድ ብልፋል በጣም። እስቲ እንግዲህ በጀት ወይ ሰሚራና ሽሪባት አንዴ አይደል የጃ ሰማምንናል ብዬ ነው ንበርበሮ እኔማ በእጅ አንድ ብናራግፍ ነው እንደዛ ጥሩ የቀረመ የተለጠፈ ካለ የጁ ያስተማምነና ነው ወጣና ንበራ በእጅ በእጃችን ንበርበሮ ንበሮች በእጅ በእጅ ቶ ቶ ዞር ከጀማ ዞር በሉ ውድማ እዛ ነው ያለው መጨረሻ ታል በል ወበል ወበል በል ያሆ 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 ይሄው አንብርባሮ ነው እየበረበር ነው ሆነው ውስጥ ተላ ይያወጣል። ያው ወራው እንደምታየው ነው በብርባሮ ላይ ነን። ለምን ነው እንደዚህ የሚደረገው? ያው ተውስጥ የነበረው ከላይ እንዲወጣ ነው። እና ሀዙ በራሱ እየተነቃቃ ተውስጥ የነበረውን ተላ ይገልብጦ መጣሙ ነው። ስለዚህ አሁን እንደገና እንትን ይላዛ ቦሮቹን እናስገባለን ማለት ነው። ከዛ ባንዶ እንደሁን ይያላ ሀሎ የመጨረሻ የሚወጣበት ደረጃ ይደርሳል ማለት ነው። አስገባ እንግዲህ ታስዮን እንጀራው እያለቀ ነው እንግዲህ ወደ ወጡ ምስሩ እየወጣ ነው። ድፍን ምስር ነው መለቀም አለበት። ይለቀማል ተለቀማል ይለቀማል። ወይዘሮ ፋጥማ እንግዲህ እንጀራችንን ጨርሰናል ወደ ወጥ መስራት ልንገባ ነው ማለት ነው። አሁን ብረት ድስት እያጣጠብኩ ነው ምስራችን ልንጥድ ነው። አዎ አንተና ግብርናው አልቀሙ። እሺ እንሞክረው እስቲ እንግዲህ። እሺ ሞክረው። መቼም ከእንጀራው አይብስም። ወደ ሽንኩርቱ ከተፋው እንገባለን። እንደ ሽንኩርቱ ላይ ችግር ይመጣ ይሆን? እሱ ነው የፈራሁት እኔ አይን ማለቃቀስ ምናምን እንዳይመጣ። እስቲ እንግዲህ እንሞክረዋለን። እሺ ምስራችንን እንልቀም። ደናው ደናው ምስር አይጣልመችም። አረ ያማ ምን ለቀም ይባላል እንዴ ታዲያ? ደፋው ነው ደፋው ነው እንደዛ ከሆነ። ስለዚህ ብዙም ይፈራ ጠጠር ነገር ነው መሰለኝ። መቼም ጠጠር ነገር አፈር ካለው ድንጋይ ካለው ለቀም ምስር ለቀመው ሲታይ ቀላል ነው የሚመስለው። አረ ይከብዳል ግን አንገት ያጎብጣል ምስር። ያማ አንገቴ ለራስ ሆነ አሞኛል በጣም። አሃ ጎበጥ እየሰራ እና መቀመጫ ላርግልህ። እሺ በቁም አይለቀም። እሺ ግን ምስሩም ደና ነው መሰለኝ። ያው የቤታቸው ምስር ስለሆነ እዚሁ የተመረተ ነው ያመረቱት ነው ብዬ አይደለ ፋጡማ? አዎ ንጹህ ነው ያው ያን ያክል የለውም። አዎ ንጹህ መሆኑ ገላገለን። ለማንኛውም ደግሞ እዛ ወንዶቹ እንዳያሙን ደግመንም ይየውን ደግም ይደረግ። አዎ ወንዶቹ ጋር በሆነ ኖሮ ዛሬ ስንት አበሳ ወጣ ነበር። እንጀራው ወፈረ ምስሩ አልተለቀመ ምን ነበር ዛሬ ተይዣለሁ። አሁን ምስራችን ለቅመን ጨርሰናል ጨርሰናል። አሁን እንጥደዋለን። እሺ ይታጠባል ነው ዝም ብሎ ነው? አጠብ እናደርግና እንጥደዋለን። ድንገት አፈር ነገር ካለው እንዲለቅ እንዲለቅ እናጥበዋለን። ስለዚህ ምንም ማለልም ማለት ነው። መታጠቡን ካወቅኩም በጣም ጎበዝ ነው። ምን ያህል ንጹህ እንዳደረግ ነው እንጃ እንግዲህ። አይ ምርጥ ነው። አጠብ አድርገን እንጨምረዋለን። የተረፈውን ችግር የለውም። እሺ ለማንኛውም የሴቶችን ውሎ እየተከታተልኩ ነው አድማጮች። መጀመሪያ እንጀራ ስንጋግር ቆየን፣ እሳት ጋር ነው የቆየን። አሁንም ደግሞ ወደ ወጥ ስራ ገባን። እንግዲህ ጭስ አለው። ቀኑን ሙሉ ሴቶች ከጭስ ጋር ነው የሚውሉት ማለት ነው? አዎ ያው ከጭስ ጋር አይለየንም።
ለቃችንና ጣጥብና እንግዲህ ወደ ወጥ ስራችን ነው የምንሄደው። አዎ ምስራችን ለቅመናል። አዎ ሽንኩርት ከተፋለን ገና እቺ ሽንኩርት መቼም ተፈርታለች። ሽንኩርት እንኳን ተፈርታለች እንግዲህ ማያስለቅስ ማያቃጥል ካለ የመረጣችሁ ትሰጡኛላችሁ። ችግር የለውም። ለሽንኩርት ማስቀመጫ ብዬ ነው ይሄን። እሺ ያኛው መርጦ ነው እዛ ወንድ ጋር ሊውል ሄደው። አይ እንግዲህ ማን ይፈተናል ተብሎ ነበር ቀድሞ ተብሎ ብሎ እንግዲህ አንተ ከሴቶች ጋር ነህ አለኝ። ያንተ ነው የሚበልጠው። አይ እንግዲህ አሁን ስንደርስ ነው እዛው ተመሰክሩልኛላችሁ። አይ እንመሰክራለን መሳል እንሄድ አይደል እንደዛው። እናንተም አድማጮችም ሲከታተሉ ቆይተዋል። መቼም ይመሰክራሉ ብዬ አስባለሁ። እንደው እኮ የሴት ስራ ነው። አዎ አሁን እየተመለከትኩ ነው ነው። የሴት ስራ ቀላል ተደርጎ ነው የሚታየው በብዙዎቻችን ዘንድ። የሴት ስራ ቀላል ተደርጎ ነው የሚታየው ግን እንግዲህ እስካሁን ድረስ ሳይው ከሰዓት አልተላቀቅንም። አልተላቀቅንም። ወንዶቹ ምንም ቢሆን ዳር ላይ ሆነው ውድማው ቀሬተው ተይላሉ እንጂ የኛን ያክል አይለፉ። ትክክል ነው። እኔ እየተከታተልኩት ነው። ሌሎች አድማጮችም ይሄን ነገር ይረዳሉ ብዬ አስባለሁ። ሴት ነው በጣም ተንገላቶ ምን ብሎ የሚበላው እንደግሶ ሴት ነው እንጂ ወንድ ዝም ብሎ ወጣ ብሎ ነው ወደ ውድማው የሚሄደው። ትክክል ነው። ጭሷ እየመጣሽ ወደም ባላናግረኛለች። ውሃው አለ፣ ቤት ማጸዳዳቱ አለ፣ ከብት ማሰማራቱ የሴት ስራ ተቆጥሮ አያልቅም እኮ። ያው ምሽቱ ይገላግላል እንጂ ሴት እረፍት የላትም ሙሉ ቀን። ትክክል ነው። ከዚህ በኋላ አድማጮች ስለ ሴቶች መተዛዘን ቢኖር መተጋገዝ ቢኖር መልካም ነው ብዬ አስባለሁ። አዎ ጥሩ ነው። ምስሩ እየታጠበ ነው። ከእናንተ ለቀማ የቀረው በዚሁ ይጠቃለላል። ለቀማ ላይ የቀረ አፈር ካለ እንዲጠቃለል አጠባ ጠብል አድርገውና ቶሎም ይበስላል። አንድ ጊዜ ልድገመው። እሺ ደግም በደንብ እንድታጠብና ደግሞ ወንድ ገብቶበት ነው የተበላሽ እንዳልባል። አዎ ማሳበቢያ እንዳይሆን። ሄሎ አማን ነው? እሺ ኧረ ችግር የለውም። እኛም ወደ ማገባደዱ እየሄድን ነው። ወደ ወጥ ስራ ገብተናል አሁን። አያሽ ባለቤቶት ናቸው? አዎ መጫኛና ኬሻ ይዛችሁ ነው ያሉ ነው። ወደ ማገባደዱ እየሄድን ነው። አዎ ስለዚህ ጥሩ እየሄደ ነው ማለት ነው? አዎ ጥሩ እየሄደ ነው። ብዙ ሰው ስለመጣ አዎ ሰው እንላክላችሁ እያሉ ነው። እንግዲህ ቆይ ብያለሁ። ወጣችን ይደርሳል። አዎ ይደርሳል። ምስሩ ከበሰለ አይቆይም። እንግዲያው ሽንኩርት ከተፋችን እንጀምራ። አሁን ወደ ሽንኩርታችን ነው የምንገባው። እሺ የሽንኩርቱ ነገር አስፈራርቶኛል። እንግዲህ እስቲ እንግዲህ እንሞክረውና እንፈተንበት እንጂ ስለዚህ እንጀምር። ሽንኩርታችን ዝም ሽንኩርታችንን እንጀምራለን። አሁን ይለው አላምጣና። እሺ አይዟችሁ እንዴ አንዲያ በሉትና ይሄን ንፋስ አምጡ እንጂ ዝም ስትሉት እኮ እሱም ገና ናቸው ብሎ ይሆናል ንፋሱ። አይ ገና ናቸው ብሎ ነው እንጂ ቅድም ጀምሮላችሁ ነበር። አይ የተከበራችሁ አድማጮቻችን አሁን እያዳመጣችሁት ያላችሁት አርሶ አደሮች በበሬ ማበራየቱን ትተው በመንሽ ለንፋስ ወደ ላይ እያነሱት ነው ያለ። ያን ነው እየሰማችሁት ያለው። እየመጣጣ ነው እኮ እና አይባልም። አሁን በሩ ታዝ እንዳለ እንጂ ግቦ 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 የነፋሱ ሸህ ግቦ የቀኑ ቡና እየደረሰ ነው ግቦ ገቦ ገቦ አግረብሉ ባንደ ገረባው ምርቱለኞ አርሂቡ ገቦ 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 ሰይ ሰይ አሁን ወደ አባቱ ሊዞር ነው ነፋሱ። እንግዳ አሁን ይመጣው ተበቃ።
አሁን ይዞር ነው አይዞር ቻናጃ እውጭ ተለመደብን ቻናጃ ዳሜ ይቺንጨጨም ሳቦ ትርፍ ነው ምን ልክላቸው እስቲን ሞክረው እንግዲህ ሽንኩርታችን በደንብ እንዲከትፍ ቢላ እናዘጋጃር አዎ ማለት ተሰላለ በደንብ ልሳለው ብዬ ነው በደንብ ቶሎ ቶሎ እንዲከትፍልኝ አዎ አንዱ መምለጫ አንዱ መጥፈያ እንደሆነ አዎ ይበቃዋል ስጋ እናርድ ይበቃዋል ሽንኩርት ነው እንዳያስለቅሰን ግን በደንብ ቢላው ቢሰላ አያስለቅስም እንግዲህ እዛው እንገናኝና እንግዲህ ሞከር አዎ በተቻለ መጠንማ ሽንኩርት ጆሮ ላይ አላረግም እኔ ግን ታደርጋለህ ብዬ ፈርቻለሁ። አይ ግድ የለም ምን ሞክረዋለሁ። በጥይቱ እንዳታሰብ። እስቲ እንግዲህ አድማጮችም እየተከታተሉ ነው ሽንኩርት ከተፋችን ልንጀምር ነው እንግዲህ ቅድሚያ መላጥ ነው። ቲማቲምም አብሮ አለ። ቲማቲምም አለ ሽንኩርትም አለ። ገበያው ቢርቀንም ያው ይሄድን እንገዛለን። ሚጣ ጎበዝ ነኝ ሽንኩርት ስልጥ አይሽ ማንንም ሳይገዝም ልጣ ጨረስክ። እስቲ እንግዲህ እየሞከርኩት ነው። ከተፋው ነው እንጂ መላጡንስ ጨረስከው። መላጥ ምንም አይደለም። አዎ መላጥ እንኳን ደህና ለጣ። እስቲ ደሙ እንግዲህ እኔ ምስሩ ልቆስቁስ ብዬ ተውኩ። ሽንኩርታችን ልጠን ጨረሰን መሰለኝ። ሽንኩርቱ አልቋል እንግዲህ ያው መከፈኩ ነው አሁን እንትሚለው። መላጡ ላይ እንዴት ነኝ? ኧረ ጎበዝ ነው። ምንም አልልም። ምንም አልልም። አይ የሚጣው ጎበዝ ነው ብላኛለች። መክተፊያችን አጠብ እናርግና ደግሞ አጠብ አጠብ ይደረግና አንጣ ከዛን ከትፋለን። ወይዘሮ ፋጥማ ውስጥ ናቸው እስከዚያ እስኪመጡ ድረስ አጥበን እንጠብቅ። ማንገቱን መክተፍ ጀመር እንግዲህ። እሺ ፈተናው አሁን ሊጀመር ነው ወሰል። አሁን ፈተናው ይጀመራል። እሺ ወርቁላ ሳይያ አጥቲ አጥቶ ተማቲሙን ከታፈ ከታፈለ እንዴት ነኝ? አረ በጣም ጎበዝ ነህ በጣም። አላ አላ ነውን ያሰናው ጎበዝ ነህ። ተቀቅሎ ነው የሚከተፍ እንዴት ነው? አረ ባለሙያ ነህ አልጠፋም አንተ ለራስህ። እንግዲህ ወይዘሮ ፋጡማ ይመልከቱንና ካለቅሳለም ብዬ ነበር ግን ምንም እንባል ወጣም። ለቅሶ የለም እስካሁን ያላለው ጎበዝ። እስቲ እንግዲህ እንዴት ነው እስካሁን አያያዜ? እስካሁን በጣም አሪፍ ነው። እስቲ ወይዘሮ ፋጡማ ይምጡና እንግዲህ ገምግሙን እስኪ። ወይዘሮ ፋጡማ እንዴት ነኝ? ጥሩ ነው እንደፈራ ነው አይደለም? መጀመሪያ ላይ ፈርታ ነበር ግን በጣም የሽንኩርት ልጣጭ ማለረኩ ጎበዝ አለኝ ጎበዝ ነው። እሺ አመሰግናለሁ ምጣየ። እስኪ ደሞ አሁን ግብርና ባለሙያው ልታግዘኝ ነው? አዎ እስቲ ልገዝ። አይ ለዛ ለጓደኛ ይመሳቀል ሆንኩም ማለት ነው። አጅሽን እንደቆልጥሽ እጄን ነው ምን ላርግ አልችልበትም አመክተ እስቲ ከታፋ ወይስ እሱ ይሻላል? አ ማን ይሻላል አንተ? ወንድ ሽንኩርት ይከትፋል? ወንድ ኮስ ላይ ሰላ ወንድ ካ ነው የሚያርሰው? አያርስም አንቺ ወጥ ምናምን እንጀራ ግግል ነው ማለት ወንድ እንጀራ ይጋግራል ወጥ ይሰራል አይደል? አዎ። ሌላ ይሰራ ሰው ታውቂያለሽ? አቃለ ማንን? አንተ እኔ እና ያውቅሽ። ሽንኩርቱ እንግዲህ አልቋል። ሽንኩርታችን ከትፈን ጨርሰናል። ቲማቲም ነው ይቀራል? ቲማቲም ነው ይቀራል። አመሰግናለሁ ስሞትንና። እሺ ስሜ አርሶ አደር ሁሴን አህመድ እባላለሁ። የቀበሌ ኗሪ ነው? በኬ 05 ኗሪ ነኝ። አቶ አብዲ ምን አይነት ሰው ናቸው በስራ ባህሪያቸው? አቶ አብዱ በጣም ትጉህ ሰው ነው። በነገራችን ላይ ማንም ሰው ከፊቱ እንዲቀደም አይፈልግም። ለሰዎች ሞዴል መሆን አላማም ፍላጎትም አለው። ለዚህ ሌት ተቀን ይጥራል። ለዚህ ደግሞ ትልቁ አጋዡ ባለቤቱ ናት። ከሷ ጋር በደንብ ይመካከራሉ። እሷም ደግሞ ዘመናዊ አሰራሮችን በሙሉ ይቀበላሉ። ሩሩህ ነው። ሰው ይበደለው እንኳን በትግስት ታግሶ ማሳለፍ የሚፈልግ ሰው ነው። ከጎረቤቶቹ ጋር ያለው ግንኙነት ምን ይመስላል? ከጎረቤቶቹ ጋር ያለው ማህበራዊ ኑሮ በጣም ትንሽ የተወሰነ በኢኮኖሚም የተሻለ ነው። ጎረቤቶቹ ላይ አካባቢዎቹ ላይ አሁን በማቃቸው በርካታ በኢኮኖሚ እንዲህ ያሉ ሰዎች አሉ። እንደው አመት ባል ሆኖ እንኳን እርድ ምናምን ካረደ እነሱ ጋር አካፍሎ ነው የሚበለው። በማቀው ነው ማለት እነሱ ከመጠቀም ሌሎች ሰዎች እንዲጠቀሙ ብዙ ጥረት አለው ፍላጎትም አለው። እና ማህበራዊ ኑሮው ጥሩ የተጠናከረ ነው። በሰዎች በኩል ባርሶ አደሩ በኩል አጠቃላይ ተወዳጅነት ያለው ሰው ነው።
እንደሱ ውጤታማ እንዲሆኑ ሌሎች አርሶ አደሮች ዘመናዊ ቴክኖሎጂን እንዲቀበሉ ከማድረግ አንጻርስ የሚያደርገው ድጋፍ? አሁን በዚህ ላይ ያለው ነገር ማንኛውንም ኤክስቴንሽን አሰራር አሁን ይቀበላል። እሱ ተቀብሎ ያገኘውን ውጤት ለሰዎችም ያስተምራል ያሳያል። በናሙናነት አሁን በመስመር መዝራትን ማዳበሪያ ግብአት አሁን ከሁለት ኩንታል በላይ ነው ግብአት የሚጠቀሙ። አሁን እሱ አሁን ቀበላችን ላይ ካሉት አርሶ አደሮች የመጀመሪያ ነው። ሌሎች ግን የእሱን ፈለግ እንዲከተሉ ብዙ ጥረት ያደርጋል። ይህ የተከበራችሁ አድማጮቻችን ከአቶ አብዲ ልጅ ጋር ቆይታ ላደርግ ነው። ልጅየው አባትየው ምን አይነት እንክብካቤ ያደርጋል? በትምህርታቸው ውጤታማ እንዲሆኑ እቤት ላይ ያሉ በጥሩ ስነ ምግባር እንዲያድጉስ ምን አይነት ገዛ ያደርግላቸዋል የሚለውን ከልጁ ጋር ቆይታ አድርግ ያለሁ። አመሰግናለሁ። ስምህን? ኡስማን አብዱ ሙፍት ይባላለሁ። አባቴ ያው በጣም ጥሩ ሰው ነው፣ ደግ ነው። ስራ ላይም በጣም ታታሪ ነው። የሌት ከቀን ደከመኝ ሰለቸኝ ሳይል የሚሰራ ሰው ነው። በዛ ላይ የቀበሌ አመራር ነው፣ የቀበሌው አስተዳዳሪ ነው። ሁለቱንም የመንግስትንም ተልእኮ የግሉንም እንትን ሳይል ሁለቱንም ግንባር ቀደም ሆኖ እየመራ ያለ ሰው ነው እና ቤትም ላይ እኔ እስከ አስር ተምሬያለሁ። ጥሩ ውጤትም ነበረኝ። በትምህርታችሁ ውስጥ ውጤታማ እንድትሆኑ የሚያደርግላችሁ እገዛ? በትምህርታችን ላይ ያለው እገዛ የተሻለ ነው። እንደዚህ ከማህበረሰቡ አንጻር አይነት ሳይሆን አስተሳሰቡ ወጣ ያለ ነው። ቃላት ያጥረኛል ያለው እንክብካቤ ለልጆቹ። እኔ አሁን በምሰራበት ሰዓት እኔ እንድለፋ አይፈልግም። እሱ ቢለፋ ነው የሚፈልገው። እኔ መስራት ፍላጎት ቢኖረኝም እና አጠቃላይ ያለው ነገር ቤት የተሻለ ነገር ነው። ለመማር የተለያዩ መጽሐፍቶችን አሁን በህቴም የገዛ እንድታነብና የተሻለ ውጤት እንድታመጣ ገዛ አድርጎላታል። አንተ ከአባትህ ምን ትምህርት ወሰድክ? ሆና እኔ ከአባቴ የተማርኩን ነገር ምንድን ነው? ደከመኝ ሰለቸኝ አለማለትን እና ወደፊት ጥሩ የተሻለ ውጤት መድረስ እንደሚቻል ቅሱ ይህን ተምር ያለው ደግነትን፣ ባህሪን፣ በተለይ ትዕግስትን እና ያው ብዙ ማለት እኔ ስለሱ እንደው ቃላት ያጥረኛል ነው የሚል። አሁን ሽንኩርታችን እያቁላላን ነው ማለት ነው? አዎ፣ ሽንኩርቱን መጀመሪያ አስገብተናል። ቲማቲሙ እየተከተፈ ነው። ታማስል እንደ እንትን እስኪ ሞክር ነው። ዛሬ የሚቀር ነገር የለም። እኛ ቤት እኮ የወንድምና የሴት ስራ የሚባል ነገር የለም። ተለማምደህ ነው መሰል የመጣኸው። እስቲ ስጠው ደግሞ ያማስል። እስኪ ሞክረው። ልጅወት መሰለኝ። አዎ፣ የመጀመሪያ ልጅ ይሄ ነው። እሺ። ወጡ ላይ ብቻ ነው እንጀራውም ላይ ተሳትፋል? ሞክር ያለው አንተ ጠፋህ እንጂ እኔ ያልነበርኩም እዛ ውቄው ነበርኩኝ እና እንጀራው ላይ አላየሁም። እናቴ እንደነገረችኝ ጥሩ ጋጋሪ ነው፣ ባለሙያ ነው እያለች ነበር ቅድም። ትንሽ ሞክር ያለው ጭሷ ምኗም እንትን እያለችን ነው። እስኪ እንግዲህ ራስህን አስተዋውቅ ለአድማጮች ለእኛም። እሺ፣ አመሰግናለሁ። ስሜ ኡስማን አብዱ እባላለሁ። ልጃቸው ነህ? ልጃቸው ነኝ፣ የመጀመሪያ ልጃቸው ነው። መልካም። ያው እንግዲህ ወጣችን እየሰራን ነው አድማጮች። ሁለት ወንድ ሁለት ሴት ሆነን ነው እንግዲህ እኩል ነን ማለት ነው። ማ አሁን እኔ መጣሁልህ፣ ቅድም ላይ ብቻህን ሆነ ነበር። ከሴት መሀል መስራት የማልችሉኝ እንጀራ ሁሉ ተበላሸብህ። የሚገርም ነው በጣም ደርሼልሃለሁ። አሁን ኢማን ፈርጣ ላይ ግብርናዋን ፈርጣ ነበር መጀመሪያ። አንድ ወንድ ፈርጣ ነበር። አሁን እንኳ አልፈራችም፣ ምንም አይልም። በመተጋገዝ ነው እንግዲህ ይህን ወጥ እየሰራ ነው ያለ ነው። ይቅርታ፣ ጭሱ ጭስ ይመስል ወጥ እየሰራን ስለሆነ ትንሽ ጭሱ ትንፋሽ እያሳጣንም ነው። በጣም የሴቶች ስራ ከበድ ይላል መሰለኝ። አንተ አሁን ከውቂያው ቆይተህ ነው የመጣኸው? ከውቂያውና ከዚህ ከሴቶች ስራ የተከበደ አሁን እንደመጣ? ያው ለሰነፍ ሁሉም ይከብደዋል። ስራዬ ብለህ እስከያዝከው ድረስ ሁሉም ጥሩ ነው ብዬ ነው የማስበው። የሚከብድ ነገር የለም። የሴቶች ይሄ አሁን የምናየው ጫና ግን ይታወቃል በወንዶች ዘንድ የሴቶች ከባድ ነው ብዬ ነው የማስበው። የአርሶ አደሮችን ውሎ ነው እንግዲህ ወደ አድማጮች እያደረስን የምንገኘው። ወጣችን እየሰራን ጨዋታችን እንቀጥላለን። አሁን አብዛኛውን ስራ እያገባደድን መሰለኝ። አዎ፣ እያገባደድን ነው እንግዲህ ወደዛ ወደ ውቅያው ቦታ ልንሄድ ነው። ምሳ ይዘን ወጣችን ሲበስልልን ወጣችንን አሁን ሽንኩርታችን አቁላልተን ዘይት ጨምረን ቲማቲም አድርገን እያማሰል ነው። በርበሬ ነው የቀረን እንግዲህ። እስኪ ላማስለው እኔ እስከዚያ በርበሬ እስኪደረግ ጨምር ዘይቱ በዛ ያለ ሰው አለ መሰለኝ። አድማጮች ያው እንግዲህ ውቅያው ላይ ያለው ሰው ብዙ ስለሆነ በትልቅ ድስት ነው ወጥ እየሰራን ያለ ነው። እንዲቀላል እንዳይመስላችሁ። ሁለት ጭልፋ በርበሬ ያደረገ። አዎ። ችዬበታል ማማሰሉ። በደንብ አያያዝንም ብዙ ጊዜ የምትሰራ ነው የሚመስለው። እንግዲህ ምንም አንልም። ይጨመር በርበሬው። ትንሽ እንጨምርበት። ብረት ድስቱ ሞላ ስለምናደርገው አሁን ይበቃዋል። እንግዲህ ሶስት ጭልፋ አደረገኝ።
ደስቱን ዳይዝ ተሎተሎ መማሰል አለበት መሰለኝ። አዎ መማሰል አለበት። በደንብ የሚበስላል መታሸት አለበት በደንብ። አዎ እንዲዋሃድም። አዎ ግብርና ባለሙያው እኮ ዝም ብላየችን። አዎ ድምጻ ሰብል አይደለም ብላ ነው ታግዘን እንጂ መርዘር አይደለም መርዘር አይደለም ብላ አይደለም ብዬ ነው። በመስመር አላማሰሉትም ብላ ነው። እሺ አንታኔል። እሺ ምስሩን የተቀቀለበት ውሃ እየጨመርን ወደ ላይ ከፍ ሲል እስከ ምስሩን ጨምረዋለን። አሁን ውሃውን ሽንኩርቱ እስከሚበስል ምስሩ መጀመሪያ ስለታጠበ የተቀቀለበት ውሃ ንጹህ ነው። አዎ ንጹህ ነው። ያጠብነው እኮ ለዛም ነው። ውሃው ከሌለ እኮ ምንም ጠቀሜታ የለውም። የበለጠ ጠቀሜታው ውሃው ላይ ነው ማለት ነው። ውሃው ላይ ስለበሰለ ውሃው ነው ጠቀሜታው። አሁን በደንብ እየተንተከተከ ነው። አሁን እየተንተከተከ ነው። አይ ወጣችን ጣት የሚያስቆረጥም ይመስለኛል። ቆንጆ ነው ሲባል እንደዛ ነው አይደል? አዎ በባህላችን እንደዛ ይባላል። እንዴ አድማጮች ይሰሙታል። እና በደንብ አሁን አልደረሰም ነው ወጣት ምስር አልጨመርንም ገና። አዎ ገና ነው። ማማሰላት በላለቀ ማማሰላ ደህና ነን። አዎ ደህና ናችሁ? አይ ብዙ አልበለጠችኝም። ባይሆን በመስመር መዝራቱ ትብለጠኝ እንጂ ያን እንኳን ትበልጣለች። አዎ ልምዱ ስላላት። አዎ ሳላለቅስ ቀረው እኮ ነው። መቼም ያለቅሳል ብላችሁ ተጠብቃችሁ ነበር? እንደዛ ነበር ያሰብኩት። ግን እንደዛ ነበር ያሰብኩት። አዎ ጓደኛዬም እኮ ክፍሉ ወደ ውጫው ሲሄድ እንግዲህ ጀሮ ላይ ሽንኩርት አድርግ ብሎኝ ሄደ። አይ እኔ ግን ምንም አላልኩም። በቃ እኔም እንደዛ ሲል የጠበቅኩትም እንደምታለቅስ ነበር። ግን አላለቀስክ። እናትህ በደህና ነው ያሳደጉት? አይ ሙያ ምንም አልልም። ተኛ ናቸው ማለት ነው እናትህ? አይ ምን አድማጮችም ዛሬ ፈተናል ብለው ጠብቀው ነበር። ደህና ነኝ ማለት ነው እስካሁን? ደህና ነህ? ደህና ነህ? እስኪ ወጣችን እየሰራን እንግዲህ እስኪ በስል ድረስ ወይዘሮ ፋጡማ ጋር አንዳንድ ነገሮች እናወራለን። እስኪ እንደው ቀደም ሲል የነበራችሁ ኑሮ ምን ይመስል ነበር? ቀደም ሲል የነበረ ኑሮ እንደዚህ እንዳሁኑ አልነበረም። ያም የሆነ የተለያዩ ባህሎችንም ዝም ብለን እንደ አገሩ እንደ ጎረቤቶቻችን ብዙ ነገሮች እናደርግ ነበር። መቆጠብ የሚባል አናውቅም። በዘመናዊ አሰራር ማንሰራም። በዛ የተነሳ እንዳሁኑ ለውጥ ያለው ኑሮ አንኖርም። እኛ ቤት አሁን ባህል የሚባል ነገር አላግባብ መደገስ የሚባል የለንም። ያመረትነውን ከቀለባችን ከተረፈን ለገበያ ሽጠን ወደ ቁጠባ ነው የምናስገባው። ሁሉን ነገር በአግባቡ በቁጠባ ነው የምናስቀምጠው። የቤቱ ሰው አሁን ሁላችንም፣ ልጆቹም፣ እኛም፣ ባለቤቴም፣ እኔም ቁጠባ አለን። ቡካለን የምናገኛትን ነገር እዛ ላይ ነው የምናስቀምጠው። በግም ሸጥ፣ ፍየልም ሸጥ፣ አህያም ሸጥ፣ የደለቡትም ተሸጡ፣ ያንም በየአካውንታችን እናስቀምጣለን። ልጆቹም በዚህ ቂም የላቸውም። በደስታና በሳቅ ነው የሚኖሩት። ትንሿ ልጅ የልጅዎት ልጅ ህፃኗም ቡካለኝ ስትል ሰማሁ። አዎ እሷን ምንድን ነው ቡክ የከፈትኩላት እናቷ እንደወለደች አራስ ጥየቃ ዘመድ ምናምን የሰጣትን ብር አጠራቅመን ያው ፍየል ገዛንላት። ከዛ ፍየሊቷ ስትወልድ ግልገሎቹ ሲሸጡ ለሌላ ነገር እንዳይጠፋባት በእኔና በእሷ ስም አድርጌ እሷ ህፃን ስለሆነች ለአንዳንድ ነገር ለማውጣት ለእሷ ስታድግ ከፈለግን ብለን ከ12 ዓመት በታች አይወጣም ሲሉ የኔንም ስም ጨምሬ አካውንት ከፍቼላታለሁኝ። ምን ያህል ብር አጠራቅማለች እስካሁን? 1800 ብር ነው አሁን ነው የከፈትኩላት። አሁን ደግሞ አሉ ምክቶችም ደርሰውላታል። እነዛን ሽጭ እዛው ጨምርላታለሁ። ኢንሻአላህ ክስታድግ መፈልገውን ትሰራበታለች ብዬ ነው። ስንት ልጆች ነው ያሏችሁ? ወንድና ሴት ሁለት ልጅ ነው ያለን። አንዱ ይሄ ነው ኡስማን ይባላል። አንዷ ራቢ አብዱ ትባላለች። ዘመናዊ ትምህርት ትምራችኋል እናንተ? እኔ እስከ 7 ነው ባለቤቴ እስከ 6ኛ ክፍል የተማራችሁት። በምን ምክንያት አቋረጣችሁ ትምህርቱ? ያው እንዳሁኑ ትምህርት እንዲህ በሰፊው ትኩረት አይሰጥም። በትዳር ምክንያት ነው። ቀበሌ አስተዳዳሪ ሆኖ ይመሩ ነበር አሉ። በመቼ ዓመተ ምህረት ነው? ለስንት ዓመት መሩ? 2006 ላይ ነው። 1 ዓመት ከምናምን ነው። መጨረሻ ላይ የወረዳ ምክር ቤት አባል ነበርኩኝ። የወረዳ ምክር ቤት አባል ምክትል ነው እንጂ ዋና አስተዳዳሪ መሆን ስለማይችል በዛ ምክንያት ከዛ ያው እሷለች እሷ ከስር ሁና ትደግፋለች በሚል ወደ ባለቤቴ አስተዳዳሪነቱን ተሸጋገረ። ያው ሊቀመንበር ባልሆንም እንደ ሊቀመንበር ሁኜ ነው የምሰራው። እንግዲህ አርሶ አደርን ነው የሚያስተዳድሩት፣ ወንዶች ናቸው። በአርሶ አደር ደረጃ ደግሞ ሴት ስትመራ ብዙ አልተለመድም። አስቸጋሪ አልነበረም? ምንም አያስቸግርም። ሴት መሆን አለመሆን ሳይሆን ግንባር ቀደም ሆኖ መስራት ነው። ራስን መለወጥ፣ ዘመናዊ አሰራር መከተል። በዚህ ይህንን አንተ ከሰራህ ወደኋላ የሚያስቀርህ ነገር የለም። ካልሰራህ ግን ወንድም ቢሆን ማንም አይሰማውም። ወንድም ከሆነ አስተሳሰቡ ወደኋላ ነው የሚቀረው። ሴትና ወንድ በመሆን ምንም የሚመጣ ነገር የለም ነው የምለው። በራሴ ቤትም እየመሩ ነው ቀበሌውንም ሲያስተዳድሩ የነበረና ትንም መምራት ቀበሌንም መምራት ትንሽ አይከብድም? መክበድ ይከብዳል። ቢከብድም ግን አንደኛው ቤት ውሎ ወይም አንደኛው ግንዛቤው ከሌለው ሊከብድ ይችላል። አንቺ እዛ እየሄድ እኔ እዚህ ቤት ስራ እየቀረ እየተባባል መጠላላት ይኖራል። እኛ ግን ሁለታችንም ተሳስበን ተመካክረን ስለምንሰራ ምንም ችግር የለብንም እኛ። መልካም አድማጮች፣ እንግዲህ ወጣችን እየሰራን ነው ከወይዘሮ
አጥማ ጋር ያወራን ያለ ነው ጭሱ አልፎ አልፎ ያስቸግረናል አይደል? አዎ። ለነገሩ ድስታችን ከፍተናየ ነው እየደረሰ ነው ወጡም እየፈላ ነው። አዎ ሹራችን ጨምር ነው አሁን። በእውነቱ አድማጮች ወጣችንን ቢቀምሱት በጣም ያደንቁን ነበር። ሲታይ እንግዲህ ቆንጆ ነው። እንግዲህ ወቂዎቹ ሲቀምሱት ነው ደግሞ በጣም የሚታወቀው። አይ ብቻ ወንዱ አብሮ ውሏል ብለው እንዳያጣጥሉብን ነው መፈራው። በእርግጠኝነት ያደንቁታል። አይ ወንድና ሴት የሚባል ነገር የለም አሁን ሁሉም ጥሩ ስራ እየሰራ ነው ዛሬ ማያ። እንግዲህ ወጡ እዛ ሲቀመስ ነው ደግሞ የሚለየው። ካሁን ድረስ እንግዲህ ቆንጆ ነው። ዝም አለችን እቺ የሰብል ባለሙያ። ችግር አለበት እንዴት ወጡ? አረ ምንም ችግር የለበትም ጨርሱ ብዬ ነው ወሬያችሁ። እሺ ምሳ ሰዓትም እየደረሰ ነው። እንግዲህ ኬሻችንና መጫኛችን ይዘን መሄድ ነው። እንግዲህ ወጣችን ስናወጣ ገና ቡናም ቆልተን እንቆጣለን እኮ። ቡናም ይቀረናል ለካ። አዎ እዛው እስቲ እንግዲህ እንሞክረዋለን እንጂ። አይ እንደ መቁላቱ ቢቀር ይወቅጣል። ክሯለን መቁላቱንም እኩልነት ብለናል። እንግዲህ እናየዋለን። እናቴ ለምን ታበዣለሽ? ሽሮ ምን ታበዣለሽ? ሽሮ በዛ። አዎ ቅድም ዛሬ ድግስ አለ ስትያል ነበር። ድግስ ነው? አዎ እና ድግስ ከሆነ እኮ ትንሽ ሲሆን ያንሳል አይደል? አድማጮች እንግዲህ ወጥ ስራችንን ጨርሰናል። ጨውን ምን ሁሉ ጨምረናል። አዎ ቅመምም ጨውም ጨመር። እንግዲህ ተስተካክላለቀ ማለት ነው። እንግዲህ ወደ ማዕደናችን አድርገን ወጥ መውሰጃው መውሰር ነው። ቅመስ ቅመስ። አይ ቅመሳው ላይ እንኳን ብዙም ላልሆነ ይችላል። ኧረ ትንሽ ቅመስ ግድ የለም። እሺ ግን በሽታ ሲባል እሰማለሁ። እስቲ እንግዲህ ወጥ። አይ በቂ ነው። በጣም ቆንጆ ወጥ ነው። ቆንጆ ነው። እንግዲህ ደግሞ የሚበሉት ሰዎች ናቸው የሚመሰክሩ። እዚህ በኋላ እንግዲህ ሙያችንን እንወስድና እናስመሰክራለን። እሺ እንግዲህ ሌሎችን እናሰነዳዳና ጉዟችን ወደዛው ይሆናል። መልካም ወደ ውድማችን። አድማጮች ጉዟችንን ልናደርግ ነው። እስከዛው ድረስ ደግሞ የቀበሌው የግብርና የሰብል ልማት ባለሙያ አብራም ቆይታ አድርጋ ነበር። ናኢማ መሐመድ እባላለሁ። የ05 በኬ ቀበሌ የሰብል ልማት ባለሙያ ነኝ። ዛሬ ደግሞ የወጥ ቴክኒሻን ሁለሽ ነው ያልሽው? አዎ ያው እኔም እንዳንተው ስፈተን ነው ያልኩት ዛሬ። እኔም በወጡም በእንጀራውም። በእንጀራ ትንሽ በለጥኩሽ መስል። አረ አልበለጥከኝም። እኩል እኮ እንደኔ ያወፍረሻል። አረ ያማ የመጀመሪያ ነው። አንድ እንጀራ ነው እኮ። እኔም የመጀመሪያው ነው ያወፈርኩት። አንተማ ሁሉንም ማለት ይቻላል። ያው እያስተካከልክ መጣህ እንጂ ስታደንቅ ቆይታ እንዳልሸነፍ ነው። መልካም። መቼም እንግዲህ ሴትና ወንድ እኩል ቢተጋገዙም በሙያ እኩል ላይሆኑ ይችላሉ። እስኪ እንግዲህ ዛሬ ያለ ነው ወይዘሮ ፋጡማ ቤት ነው እና እስኪ ወይዘሮ ፋጡማ ምን አይነት ሴት ናቸው? ወይዘሮ ፋጡማ በጣም አርአያ የሚሆኑ ናቸው። በቤት ውስጥም በውጭም የሚሰሩት ስራ በጣም አሪፍ ስራ ነው የሚሰሩት። ለሌሎች አርሶ አደሮችም አርአያ የሚሆኑ ናቸው። በቤት ውስጥም ያው እንዳያቸው የቤት ጽዳታቸው፣ የእንጀራው፣ የወጡ፣ በሽንት ቤትም ያው አርአያ የሚሆኑ ሰው ናቸው ፋጡማ። ለማንኛውም ወይዘሮ ፋጡማ ወጡን እየጨለፉ እያዘጋጁት ነው። ወጡን እንግዲህ ወደ ቃቦ መውሰጃ ቃ እያስገባን ነው። ያን ይዘን መሄድ ብቻ ነው የሚቀረው። ቡና መቁላት ይቀረናል ማለት ነው። የታለ ቡናውን እንጠበው? እስከዛ ቡናውን እንቁላ እንግዲህ። እሺ ማጠባለን እንጂ ገና መጀመሪያ እና እንጠብና በልጨሻለሁ ነው ግዴ አይደለም። ከመጣጠብ በፊት ይለቀማል። እሺ ጥሩ። ዛሬ አንቺና እኔን ኃይለኛ ፉክክር ያዝ ነው። ይሄ ጠቆር ጠቆር ያለውን እንግዲህ ስለሚመር ይለቀማል። እሺ ለቀማል የለቀምና አሁን ያው እንግዲህ ቡናው በጣም አሪፍ ቡና ነው። ያን ያክል ለቀማ የሚያስፈልገው አይደለም። አሁን እንግዲህ እናጥበዋለን። እሺ ተመርጦ የተገዛ ቡና ይመስል። አንተ ታጥቦ ነው እኔ ልጠብ? እስኪ ልሞክረው እንጂ እንግዲህ። እሺ ፈተና አይደል ያዝ ነው። አዎ እችላለሁ። አጠባ ነው እንዴት ነው? በጣም ጎበዝ ነው። እውነቱን ነው የምትፈርጅ ብዬ አስባለሁ። እውነታውን ነው ያየሁትን ነው መቼም መናገር የምችለው። እችላለሁ ቡና ማጠብ እችላለሁ። ምን እያደረኩ ነው? እስኪ ምን እያደረገ ነው? እያጠበ ምን ቡና እንደ ጋገር እኮ የሚያምር ነው። ብቃም ሰው ቆንጆ ነው። ሰው የሚያምር ነው። ብቃም ሰው የሚጣፍ እጣብና ቡና ይጠጣል። እሺ አለ በቃ እችላለሁ ቡና መቁላት ሞክረዋለሁ። አይ ጎበዝ ነህ ጎበዝ ነህ ጎበዝ ነህ። አድማጮች እንግዲህ ምሳችንን አዘጋጅተን ጨርሰናል። እንግዲህ ዝግጅታችን ጨርሰናል። እንሄድ አይደል ወይዘሮ ፋጡማ? አዎ እንግዲህ ወጡንም እንጀራውንም ይዘን እዛው ነው የምንሄደው። መልካም ለያዝ እንጀራውን እኔ ለያዝ። እሺ አድማጮች እንግዲህ ቀደም ሲል ዳገት እየወጣን እንደሆነ ገልጸንላችሁ ነበር። አሁን ደግሞ የሚበላ ተሸክመን ቁልቁለት እየወረድን ነው።
ዛፉ ነገር ያዘው መሰለኝ። አዎ አስተካክየዋለሁ። እቺ እጅ ስራዋን ይዟል ነበር። ቀደም ዳገት ስንወጣ ባዶ እጃችን ነበር። አሁን ደግሞ ተሽክመን ነው የምንወርደው። ትንሽ ይፈትናል። ነይ ማንቺ ወጡን ስለሽ ቀለል ያለሽ ተመስያለሽ። ቶሎ ቶሎ ዱብ ዱብ አልሽ። ቀለል ብሎኛል። አዎ ቀለል ብሎኛል። መንገዷም ትንሽ አስቸጋሪ ነገር ናት። ሚጣ ሚጣ ደከመሽ? አደከመኝ። ደርሰናል። ገና ነን። አድማጮች እንግዲህ ስንቃችንን ይዘን ደርሰናል። ትንሽ መንገዷ ፈታኝ ነበረች። ነይማ መንገዱ ያስቸግራል አይደል? ተሸክሞ ቁልቁለት መውረድ መንገዷ አድካሚ ነው። ወይዘሮ ፋጡማ ግን ትተው ነው የሮጡት። እሷ ለምደዋለች። አልደረስንባቸውም። እንዴት ናችሁ? ደህና ናችሁ? ሰው እየደከመ እናንተ ቁጭ ብላችኋል አይደል? ምን እናድርግ፣ ተሸክሞ መውረዱ በራሱ ከባድ ነው። ደከመን። የእኛን ያህል ሰርተሙተ ነው እና በጣም እንጂ ምርት እኮ ለየን። አይ ባይሆን ሂደ ረዴት ያወርድ ብለህን አስኪደ መጀመሪያ ደክማችኋል፣ ምግብ ብሉና ከዛ በኋላ እንነጋገራለን። እንዴት ናችሁ? ስራ ይዟችኋል? እንዴት ነው በአንተ በኩል እንጂ እንኳ በጣም ይመስገን። እኛማ ደከምን እኮ። እስቲ እንግዲህ ሙያችንን መስክሩ። ዛሬ ወንድ የሰራ ነው የምትበሉ? ማርሃባሽ። ተሞክሮ ይሆነናል ማለት ነው። ይህማ ከሆነ ወንድ ከሰራው እናሰፋለን ማለት ነው። እንግዲህ እንጀራውንም ሞክረኗል። እስቲ በሉ ቁጭ በሉ ቁጭ በሉ። ወጡንም ጨለፍ ጨለፍ እናድርግላቸው። እስኪያንተ ገዛምጣ ጠጋርጋት እንትን ነው እንዴ? ሊያደርግ ነው። ወጥ እያወጣን ነው። ኑ በሉ ቁጭ በሉ። እዛ ላይ እናድርግላቸው ደግሞ በሉ። እንግዲህ ቁጭ በሉ እና ወንድ የደከመበት ነው እንጀራው ሞጡ ሰልችዋለሁ ማለት ነው። የደከምኩበትን ወጡን እሱ የሰራው ማለት ነው። ኑ በሉ ቁጭ በሉ ቁጭ በሉ ብሉ በሉ። ያነሰ እንጨምራለን ክፍሉ። እንግዲህ ያቀልድ የደከምኩበትን ነው የምትበላው። እያየሁት ነው እንግዲህ። ወጡን ቅመስና አስተያየታችሁን። አንተ ነው የሰራው ማለት ነው። ምን ነካ? ትንሽ ቀጠን ብላለች። ቀምሰ ነው ገና ሳትቀምሰው። ወፍራም ነው። ሌሎች እንግዶችን ነው እንግዲህ። እስኪ ሌሎችን ጠይቃቸው። ቀመስ ቀመስ አድርጎትና ነይ እዚህ ጋር ነይ። ማን ነይ? ምን ምንድነው? ምንድነው? ብላ ብላ ብላ። ቆይ ምን ይጨመር? እንጀራ ዘችን ጨምር። ወይዘሮ ፋጡማ አዎ ይጨመር። እሺ ጨምር። ይኸው ብሉ። የሰራው ነገር የጋገረው እንጀራ ነው እንግዲህ። የጋገርነው ነው የሰራነው ወጥ ነው። ቅመስ። የእውነት ነው? አይ አሪፍ ነው። ጨምሩ። ሲን አርግ እንጀራውን። ሙሉ ጌታ ነው ቅመስ ነው የጋገረው። ወፈር ያለው እንጀራ ያማል። ቆይ መጣን መጣን። ቆይ ወጥ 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 ወፈር ያለው በጋራ ነው። በቃ ይሄ እናት እንጀራ ነው። እናት እንጀራ በትክክል ወፍራሙ። ብሉ። በጣም ደስ የሚል ነው። ይመጣል። የእናቶቻችን ጓዳ እንግዲህ ዛሬ ስናየው ነው ያለው። ብሉ እንጂ ጨምር ነው። ብሉ ብሉ ብሉ። አርጊው ነይማ፣ አርጊው፣ በፊትሽ አርጊው፣ ጨምሪ። ወይዘሮ ፋጡማ አንድ የታዘብኩትን ነገር ልናገር ብዬ ነው። እኛ ከሴቶች ጋር ስንደክም ነው የቆየን። መጣንና ደግሞ ደክመናል ብለን አላረፍንም። እንደገና ማስተናገድ ያዝን። እንግዲህ በሴቶች ላይ ያለውን ጫና የሚያሳይ ይመስለኛል። ያውም ሆነ ደግሞ የወፈረም ሳሳም ይላል። እውነት ነው። ለማንኛውም እንግዲህ አድማጮች፣ በዚሁ አጋጣሚ ሴቶች ላይ ያለውን ጫናም ይረዳል ብለን እናስባለን። ክፍሉ፣ ወጡን እንዴት አገኘኸው? እንጀራው እንዴት አገኘኸው? አሪፍ ነው ግን አንዳንድ ወፍራም አለ። አንተ የጋገርከው መሰለኝ። የእናት እንጀራ ነው። በእርግጥ ነው ወፍራሙን እንጀራ ነው የጋገርኩት። ከጎን ያለችው ባለሙያም ትንሽ ሞክራለች። አይ ቤት ቢሆን ግን እንደዚህ አድርጋ አትወፍረውም። ሳሳት አድርገዋለሁ ለቁጠባ። የሰው ቤት ስለሆነ ነው ደፋ ደፋ ያደረገው። አይ ደክማችኋልና ወፈር ያለ እንጀራ ያስፈልጋል ብዬ ነው። ለማንኛውም አይን ካለው ቆንጆ ነው እንጀራው። አይ አሪፍ ነው። ያው ፈርቶ ነው ሴት መሀል ብቻውን ስለሆነ በኋላ ላይ አስተካክሏል። እውነት ነው። አንተን ያገባ መቼም ታድላለ። እንጀራ ጋግር ከሆነ በእውነት ቆንጆ እንጀራ ያጋግርሃል ማለት ነው። ብዙ እንጀራ ተቆርሰዋል። 10-15 እንጀራ ቀርቧል። ሁሉም ቆንጆ ቤት ናቸው። ስለዚህ አንዱን እንጀራ እንኳ ብጋግር ቆንጆ ነው ማለት ነው። እንግዲህ ለማንኛውም ሚጣለች አብራን
ዛም ነበርሽ ተመሰካለች እሷ እንግዲህ እስቲ ምጣን እንግዲህ በኋላ እናገራታለሁ መስተንግዶ ራሱ እኮ ገብ ይቆርጣል አዎ መጋገሩ ሳይንስ ደግሞ አሁን ያለ ምንም ረፍት እስካሁን ድረስ አለን እንግዲህ አዎ ክፍሉ እንኳን ነው እንግዲህ ወቃ ሁሉ አብሮ ከነሱ ጋር ተቀመጠ በነገራችን ላይ ምግብ ማብሰሉ በተለምዶ አለ ወንድ ልጅ ወደ ማጀት አይገባም የሚባል እና ያን እንደሞ አንተ ደፍረ በመስራት ምናልባት አድማጮቻችን ትምህርት የሚያገኙ ይመስለኛል እስኪ ሚጣን ጠይቃት ሚጣ እንጀራ ጋግሬያለሁ አልጋገርኩም ጋግራ ቆንጆ ነው አይደለም ነው ሌላ ምን ሰርቻለሁ ወጥ ወጥስ ቆንጆ ነው አዎ ለወጥ መስ ቀምሰሽዋል አዎ ምን አደረገ? ቲማቲም እና ምን? ሽንኩርት ከተፍ ያለው አይደል? አዎ ጎበዝ ነው መስክራለች። አልበላም ስትለኝ ቆይታ አልበላም አንተ ጋገርከው ነው። ኋላ እሺ እንጀራ እንጣ እንጂ ወጣ ተቀይራል። ብሉ ሰይ እንጀራ እንጀራ ብሉ ጓድ ስታይክ ቢጣ አዎ ቀይሷ ጋር በኋላ ነው የምናወራው እናሷ ጋር ምን ሰሩ ወይቱ ዴ ወጥና እንጀላ ሽንኩርቱን ማን ከተፈለት እዚ ወራሱ ጎበዝ ነው በቃ ጭብጭ ቢለት እሺ ጎበዝ ነው በይው ምን ነው ቃልፋ ወላይ ወይዘሮ ፋጡማ አሁን እንግዲህ ምሳ ጋብዘናል ደግሞ አሁን ቡና እንዲጠጡ ያቀርብና ያለ ነው አዎ ቡናቸውን ይጠጡና እንግዲህ ወደ መጨረሻው ይሄርነን ከራማችን ይዝለቀው ቡና ጠጡ ነጃውጥ ማለት ለኛ አላህ ያርገው አናንተም ያገሮቻችን ጌታ ያዋበ ይሄዳችሁበት ሰውና ስላጭ አሁኑ ጌታ ያሰው ይከተላችሁ እኛም ደግሞ እናንተን እንከተል አገራችን ትልማ አንተም ጌታ የገበሬው የቃሉ መሪ የበኬ መሪ